I feel nauseous, believe me. Never had a lot of shit come easy. Had to work hard, struggle just to be me. Had to rise up just so they could see me. Did what I had to do just to feed me. And what was left over. ስለ እንዴት አድራችኋል ተመልካቾቻችን የለተ ማክሰኞ ሚያዝያ 4 2014 ዓ.ም ተምረት የጤና ኢስጥሊዝ ግሽታችን እንሆ ተጀምሯል። ቆይታችሁን እስከ 2 ሰዓት ከ30 አብራችሁን ስታደርጉ ከሀገር ውስጥ ያሰባሰብናቸው መረጃዎች የውጪ እንዲሁም ደግሞ ሌሎችን ጉዳዮች ወደናንተ የምናደርስ ይሆናል። በቆይታችን እንግዲህ የተለያዩ መረጃዎችን ወደናንተ ያደረሰን ቆይታ እናደርጋለን። መረጃዎቻችን ለመከታተል ያመቻችሁ ዘንድ ዋና ዋናዎቹን በቅድሚያን ተቆማችሁ በብሉ ኢኮኖሚ ዘርፍ ተጠቃሚ ለማድረግ እየተሰራ መሆኑን የኢትዮጵያ ማሪታይም ጉዳይ ባለስልጣን አስታውቋል። አስቸጋሪ የሚባለው የልብ ህክምና የልብንና ሳምባን ተግባር ተክቶ በሚሰራ ማሽን በመታገዝ በአገር ውስጥ ያኪሞች ቡድን ብቻ እየተከናወነ እንደሚገኝ የልብ ህሙማን ህፃናት መርጃ ማዕከል ገልጿል። ከውጪ በአለማችን የመጀመሪያ የተሰኘው የግል የጠፈር ተማራማሪዎችን ብቻ ያዘ የጠፈር ጉዞ ተደርጓል። ይህንንም በውጭ ዘገባችን ወደ ኋላ ላይ የምንመለከተው ጉዳያችን ነው። በለቱን በታሪክ ደግሞ የፖሊዮ ክትባት ለመጀመሪያ ጊዜ ይፋ የሆነው በአሜሪካን ሀገር በ1947 ሚያዝያ 4 በዛሬው ዕለት ነበር። ይህንንም እናስቃኛችኋለን። የዕለቱን የጤና ኢስጥሊዝ ዝግጅታችንን የምንጀምረው አጫጭር መረጃዎችን በማስቀደም ነው የሚሆነው። ዝግጅቱን እየመራን እኔ ሰናይት ብርሃኔና ባልደረባዬ አሸናፊ እንዳለ አብረናችሁ ቆይታ እናደርጋለን። አጫጭር መረጃዎቹን ደግሞ መሐመድ አልቃድር ሊያቀርብልን እዚህ ስቱዲዮ ተገኝቷል። መሐመድ እንዴት አደርክ? እንዴት አደራችሁ? አለን መቀጠል ይችላል። አመሰግናለሁ። የተከበራችሁ ተመልካቾቻችን እንደምን አደራችኋል? የሰዓቱን አጫጭር ዜናዎች ወደናንተ የምናደርስ ይሆናል። በቅድሚያ የኦሮሚያ ክልላዊ መንግስት ኮሙኒኬሽን ቢሮ በክልሉ በተያዘው የሶስተኛ ሩብ ዓመት የተከናወኑ ተግባራትን አስመልክቶ በሰጠው መግለጫ የመጡ ለውጦችንና ጉድለቶችን አንስቷል። በክልሉ የታችኛው የመንግስት መዋቅር አለመጠናከርና ሰላምና ጸጥታን ለማስፈን በሚሰራው ስራ በሁሉም ዞኖች ወጥነት አለመኖሩን እንደ ክፍተት መለየቱን የክልሉ መንግስት ኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጸዋል። አሸባሪውን የሸኔ ቡድን ለማጥፋት ህዝባዊ አደረጃጀቶችን በመፍጠር ሰላምና ጸጥታን ለማረጋጋት እንደሚሰራም አቶ ኃይሉ ተናግረዋል። በክልሉ የአገልግሎት አሰጣጥ ላይ የሚስተዋሉ የህዝብ ቅሬታዎችን ለመፍታት የመንግስት አመራሮች ላይ እርምጃ መወሰዱን ቢሮ ኃላፊው አንስተዋል። በከፍተኛ የትምህርት ተቋማት ለሚመረቁ ተማሪዎች ለመሰጠት የታሰበው የመውጫ ፈተና ከወዲሁ በቂ ዝግጅት ሊደረግበት እንደሚገባ ተገለጸ። ፈተናው ከሁሉም የትምህርት አይነት ከመንግስትና ከግል ዩኒቨርሲቲዎች ለሚመረቁ ተማሪዎች የሚሰጥ ሲሆን ከ2015 የትምህርት ዘመን መጨረሻ ይጀምራል ተብሏል። የትምህርት ሚኒስቴር የመውጫ ፈተና ለመስጠት ሲወስን የመምህራንን የሙያ ብቃት ማሳደግና የመሳሰሉ ሌሎች ጉዳዮችን ማስቀደም እንደሚገባው ለኢቲቪ አስተያየታቸውን የሰጡ መምህር ተናግረዋል። ተመራቂዎቹ ለሙያው የሚያስፈልገውን እውቀትና ክህሎት ይዘው መምጣታቸውን ለማረጋገጥ የሚያስችል ፈተና ማዘጋጀት እንደሚያስፈልግም አንስተዋል። ከፍተኛ የትምህርት ተቋማት የሚያስመርቋቸውን ተማሪዎች በብቃት ማረጋገጥ የትምህርት ጥራትን ማሻሻልና የተቋማትን አገልግሎት አሰጣጥ ማሳደግ ዓላማ ያደረገው የመውጫ ፈተና ግቡን እንዲመታ ቅድመ ዝግጅት ሊደረግ ይገባልን ብለዋል። በሌላ በኩል የዩኒቨርሲቲ መውጫ ፈተና በሚቀጥለው ዓመት ጀምሮ መሰጠቱ የትምህርት ጥራትን በማረጋገጥ በኩል ሚና ይኖረዋል ሲሉ ባለሙያዎች ተናግረዋል። ፈተናው ከዚህ ቀደም በህግና በጤና የትምህርት ዘርፎ ሲሰጥ በመቆየቱ አሁን ላይ አዲስ የሚሆንበት ምክንያት እንደሌለም ጠቅሰዋል። ወደ ውጭ ዜናችን እንሻገራለን። የብራዚል አማዞን ጫካ ከፍተኛ የደን ጭፍጨፋ እንደገጠመው ተገለጸ። ከአንድ ሚሊዮን በላይ ዜጎችና ከሶስት ሚሊዮን በላይ የእጽዋትና የእንስሳት ዝርያዎችን የያዘው የአማዞን ደን ባለፉት ሶስት ወራት ብቻ
ካለው ይዞታ ከ13200 ስኩዌር ኪሎ ሜትር ያህሉ ደን ተጨፍጭፏል ተብሏል። በአማዞን ጫካ የኢንዱስትሪ መስፋፋት የማዕድን ቁፋሮና የመሬት ወረራ ደግሞ ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን የአካባቢ ጥበቃ ተሟጋቾች ተናግረዋል። የሀገሪቱ መንግስት ችግሩን ችላ ማለቱ ደግሞ ሁኔታውን አሳሳቢ እንዳደረገው ተገልጿል። የተከበራችሁ ተመልካቾች ለጤና ስትሪም ኢትዮጵያ ያዝናቸው የሰዓቱ ዜናዎች በዚሁ ተጠናቀቁ። ከጤና ስትሪም ኢትዮጵያ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ለሰዓቱ ያዝናቸው ዜናዎች እነዚሁ ናቸው። እናመሰግናለን። በኋላ እንገናኛለን። መልካም ተመልሰናል ተመልካቾቻችን። እንግዲህ የዕለተ ማክሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችንን አጫጭር መረጃዎችን በማስቀደም ነው የጀመርነው። እንግዲህ አሸናፊ በዓለም አቀፍ ደረጃ የሚታዩ ወይም ደግሞ በዓለም አቀፍ ደረጃ የወጡ መረጃዎችን ለመዳሰስ እንሞክር። ሽኗ የዓለም ባንክ መረጃን ዋቢ አድርጎ ያወጣው አንድ መረጃ አለ። እንደሚታወቀው እንግዲህ የዩክሬንና የሩሲያ ጦርነት ችግሩ ለሁለቱ ሀገራት ብቻ እንዳልሆነ እየታየ ነው። ምክንያቱም በኢኮኖሚው ረገድ የተለያዩ ችግሮች እየተፈጠሩ እንደሆነ ይታወቃል። ከዚህ መካከል እንግዲህ በራሳቸው ሀገር ላይ በተለይ ዩክሬን ላይ በዚህ በጦርነቱ ሳቢያ 45.1% የሚሆን ኢኮኖሚዋ እያሽቆለቆለ እንደመጣ ነው እየተነገረ የሚገኘው። በተመሳሳይ በሩሲያ ደግሞ 11.2% የኢኮኖሚ ማሽቆልቆል የታየባቸው እንደሆነ ሽኗ የዓለም ባንክ መረጃ ዋቢ አድርጎ አውጥቷል። ይህ ጦርነት እንግዲህ በዋናነት በዓለም ያሉ ሀገራትን በሙሉ እየጎዳ መሆኑ በተደጋጋሚ እየገለጸ ነው የምንገኘው፣ እየታየም ስለሆነ ማለት ነው። ሌላው በአውሮፓና በማዕከላዊ እስያ ግን ጫናው በጣም ጎልቶ እየታየ እንደሆነና የከፋ እንደሆነም እየተነገረ ነው የሚገኘው። አዎ እንግዲህ ቀደም ተብሎ በተለይ ይህ ጦርነት ውስጥ ከመገባቱ በፊት የቃላት ጦርነት ነበረ ሩሲያና ዩክሬን ሲያደርጉ እንደነበረ የምናስታውሰው ነው። ይህ የቃላት ጦርነት እንግዲህ ዛሬ ላይ አድገው በተለይ ደግሞ ይህ ጦርነት ማብቂያው መቼ ነው በሚባልበት ደረጃ በርካታ አዳዲስ ነገሮችን እየተመለከትን ነው። በተለይ ደግሞ በርካታ ተመልካቾቻችን ምናልባት እንደሚያስተውሉት ጦርነቱ ላይ በዋነኛነት ዩክሬንና ሩሲያ ብቻ አይደሉም ተጎጂ የሆኑ ያሉት፣ መላው ዓለም በሚባል ደረጃ የዚህ ችግር ገፈት ቀማሽ እየሆነ ነው ማለት ነው። ምክንያቱም ደግሞ በተለይ በምጣኔ ሀብቱ ላይ ቀደም ብለሽ እንዳነሳሽውም እንዲሁም ደግሞ ሌሎች ተያያዥ ነገሮችን ስንመለከት መላው የዓለም ሕዝብ የሩሲያና የዩክሬን ጦርነት ወዴት እያመራ ነው፣ መጨረሻውስ ምንድን ነው በሚለው ስጋት ውስጥ ነው ያለው። በእርግጥ እነ አሜሪካ መጀመሪያ ጦርነቱ ከመጀመሩ በፊት ለዩክሬን የገቡትን ቃልና የማደፋፈሪያ ቃላቶች አሁን ላይ ምንም ማድረግ አልቻሉም። ጦርነቱን ብቻችንን ተጋፍጠናል ሲሉም ነበር እንግዲህ ዩክሬናውያን በተደጋጋሚ ሲገልጹ የነበረው። እንግዲህ አሁንም ምን እንደሆነ መጨረሻው አይታወቅም። ነገር ግን የሁለቱ ሀገራት ጦርነት ዳፋው ለመላው ዓለም ነዋሪዎች እየተረፈ እንደሆነ እያየንና እያስተዋልን የምንገኝበት ጉዳይ። የሽኗ ዘገባ እንግዲህ ምንድን ነው የሚለው፣ ጦርነቱ በዚህ የሚቀጥል ከሆነ ኢኮኖሚያቸው ከዚህ በላይ አሁን እንግዲህ ዩክሬን ላይ 45.1 ማለት በጣም ወደ ግማሽ እየተጠጋ ነው ማለት ነው ከሀገሪቱ ኢኮኖሚው እያሽቆለቆለ መሆኑና በዚህ ቶሎ ማይገታ ከሆነ ሊጨምር እንደሚችልና ጉዳቱ የከፋ እንደሚሆን ነው መረጃው እየተናገረው የሚገኘው። በተመሳሳይ በሩሲያ ላይ የተጣሉ ያሉ ማዕቀቦች፣ እገዳዎች ነው በዋናነት በዓለም ያሉ ሀገራት ላይ ይህንን ጫና እያደረገ የሚገኘውና አሁንም የተጀማመሩ የውይይት የድርድር መድረኮች ተሳክተው ወደ ሰላም የሚመጡበት መንገድ ቢፈጠር ለዓለምም ሕዝብ እፎይታ ይሰጣል ብዬ አስባለሁ። አዎ ትክክል ነው። ወደ ሌላኛው ጉዳያችን ለፍ ደግሞ በቀጣይ ምናልባት በማህበራዊ ድረገጾች ምን አይነት ነገሮች ሲንሸራሸሩ አሉ የሚለውን የምንመለከት ነው የሚሆነው። ለዚያ መንደርደሪያ እንዲሆነን ግን አንድ ነገር እናንሳ። ሰኒ ቅድም ስቱዲዮ ከመግባታችን በፊት ቀደም ብለን ከአንቺ ጋር እያወራ ነው ነበር እና እኛ ሀገር ላይ እንደው አይነ ስውራን መኪና ሲያሽከረክሩ አይተሽ ታውቂያለሽ? አይቻላቅም። ምናልባት የእርዳው ጤናው በሙዚቃ ክሊፕ ላይ ታሽከረከሩ መኪናችን ያም ብዙ ትችትን ያገኘ ነበር አይቶ ከሆነ። አዎ ግን ምናልባት እኛ ሀገር ላይ ነው እንጂ በሌሎች ሀገራት ላይ የአይነ ስውራን መኪና መንዳታቸው የተለመደ ነው። ምክንያቱም በድምፅ የታገዙ ነገሮችን መኪና ውስጥ ስለተገጠሙላቸው መንዳት ይችላሉ። ይህ መንዳታቸው ብቻ አይደለም አስገራሚ የሆነው፣ ከሰሞኑ ደግሞ አንድ በጣም አስገራሚ ነገር ተሰምቷል። ኒው ሜክሲኮ ውስጥ ነው እንግዲህ ነገር የተፈጸመው። አንድ አይነ ስውር የዓለምን ሪከርድ በአይነ ስውራን የተመዘገበውን የዓለምን ሪከርድ መስበር ችሏል። ይህ አይነ ስውር እንግዲህ በጣም በሚገርምሽ ሁኔታ በሰዓት
ወደ 300 በላይ ኪሎ ሜትር ነው ያሽከረከረው። በድምጽ በመታገዝ ነው እንግዲህ ይሄንን መኪና ለማሽከርከር የቻለው። በጣም ብዙ በርካታ ሰዎችን ያነጋገረ ነበር። ብዙዎችን በፊት ገጻቸው ላይ ይሄንን ነገር አስተናግዶታል። አዎ፣ በዚሁ እንግዲህ ማህበራዊ ሚዲያዎች በፊት ገጾቻቸው ላይ ምን ምን ጉዳዮችን ይዘው ወጥተዋል የሚለውን ጉዳይ ልታስቃኛል ባልደረባችን ማስተዋል መታፈሪያ እዚህ ስቱዲዮ ትገኛለች። ማስተዋል፣ እንዴት አደርሽ? ሰላም አድርያለሁ። እንዴት አደራችሁ? አለን፣ መቀጠል ትችያለሽ። መልካም። እንግዲህ በትናንትናው ዕለት በማህበራዊ ትስስር ገጻችን ተከታታዮቻችን ሀሳባቸውን እንዲያካፍሉን አንድ መልእክት አስተላልፈን ነበር። በተለይ ፈጣን መፍትሄ በሚሹ ጉዳዮች ላይ፣ የማህበረሰቡ ችግሮች ላይ ሀሳባቸውን ከማህበረሰቡ ምን ይጠበቃል፣ ከመንግስት ምን ይጠበቃል የሚለውን ሀሳብ እንዲያጋሩን ነበረ ያጋራ ነው። እንግዲህ የተለያዩ በርካታ መልእክቶች ናቸው በዚሁ በእኛ ማህበራዊ ትስስር ገጽ በፌስቡክ ገጻችን ላይ የተካፈሉት። በተለይም ከኑሮ ውድነት፣ ከሰላምና ከጸጥታ አገልግሎት አሰጣት፣ ከፍትሃዊ ተጠቃሚነት አንጻር ያላቸውን ሀሳብ ነበር እንዲያጋሩን የጠየቅነው። በዚሁም መሰረት እንግዲህ የተለያዩ ሀሳቦች ሲነሱ ነበር። በተለይ መንግስት አሁን ላይ ያለውን በሀገሪቱ በአጠቃላይ ያለውን ዘርፈ ብዙ ችግር ከመፍታት አንጻር ቅድሚያ ሰጥቶ ሊሰራው የሚገባው የጸጥታ እና የሰላም ጉዳይ ነው። በተለይ ደግሞ በአንዳንድ አካባቢዎች በአሸባሪዎች እየተከሰቱ ያሉ ችግሮች የህብረተሰቡን የመኖር ደህንነት ስጋት ውስጥ የጣሉና እንዲሁም ደግሞ ለቀጣይ ነገሮች ታሳቢ ለማድረግ መጀመሪያ መፍትሄ ሊሆን የሚገባው የሰላም ጉዳይ ነው ሲሉ አንስተዋል። ከዚህም ጋር በተያያዘ ቁርጠኝነት በተሞላበት መልኩ መንግስት በውስጡ ያለውን አደረጃጀት ከመፈተሽ ጭምር ትልቅ መፍትሄ ሊሰጠው ይገባል ያሉ ሲሆን፣ በሌላ በኩል ደግሞ ከኑሮ ውድነቱ አንጻር ከፍትሐዊነት እንዲሁም ከሙስናም ጋር በተያያዘ በርካታ ችግሮች እየተነሱ ያለበት ነው። ይህም ደግሞ የመንግስትን አመኔታ የሚያሳጡና የሚሸረሽሩ ጉዳዮች ከመሆናቸው አንጻር መንግስት በመዋቅር ውስጥ ያሉ ኃላፊዎችን ሰዎችን እስከ ታችኛው መዋቅር ድረስ በመፈተሽ ሊገመግምና የእርምት እርምጃዎች ሊወስድ ይገባል ያሏሉ። ከዚህ ጋር በተያያዘ እንግዲህ መንግስት የጀማመራቸው ስራዎች አሉ፣ እነሱ የሚደነቁ ሆነው አሁንም ግን የህብረተሰቡን ጥያቄ ምላሽ ሊሰጡ የሚችሉ የተለያዩ ሀሳቦችን አንስተዋል። ከዚህም ጋር በተያያዘ እንግዲህ በተለይ ደግሞ በቡድን በመደራጀት ህብረተሰቡ ውስጥ ያሉ ችግሮች በወገንተኝነት በመደራጀት ከአንድ ቦታ ወደ ሌላ ቦታ እያንዳንዱ ህብረተሰብ ተንቀሳቅሶ መስራት እስከማይችልበት ደረጃ ድረስ የደረሰ የአንድ ሀገር ህዝቦች መሆናችን እስከማይታወቅ ድረስ የደረሰበት ደረጃ ነው እና ይሄ ደግሞ በማህበረሰቡ ዘንድ ሊስተካከሉ የሚገባቸው ጉዳዮች ናቸው። ሙስናም ሆነ ሌሎች እነዚህ አይነት ችግሮች የሚፈጠሩት በማህበረሰብ ውስጥ እስከሆነ ድረስ ማህበረሰቡ ደግሞ እነዚህን ሰዎች አጋልጦ በመውጣትና ለእነዚህም ደግሞ ለፖለቲካ አንቀሳቃሾች ወይም ደግሞ ለሌላ ዓላማ ለመዋል የሚመጡትን ሀሳቦች ደግሞ በመመከት ህብረተሰቡን በአንድነት በማቀናጀት ህብረተሰቡም ሊሰራ ይገባል የሚሉ በርካታ ሰፊ ሀሳቦች ናቸው። በዚህ ጠቅላላ አድርገን ማንሳት አንችልም። ተከታታዮቻችን የሚያነሱት ነገር በዚህ አጭር ጽሁፍ ውስጥ ማካተት አንችልም። ምናልባት በድምፅና በሀሳብ መግለጽ ብንችል የሚሉ ሀሳቦች ተሰጥተዋል። እንዲሁም ከዚሁ ጋር በተያያዘ በትናንትናው ዕለትም ከፍተኛ ትኩረት ይዞ የወጣው አንደኛው ከሙስና ጋር በተያያዘ በቦሌ ክፍለ ከተማ ንግድ ጽህፈት ቤት ኃላፊ በህገወጥ መንገድ የታሸገን አንድ እንዲሁ ድርጅት እከፍታለሁ በሚል ወደ 100,000 ብር ጉቦ ሲቀበል እጅ ከፍንጅ መያዙም ከዚሁ ጋር ተያይዞ የወጣ ዜናና ትኩረት የያዘ ነው። እነዚህም በመንግስት መዋቅር ውስጥ የሚሰሩ አካላት አንድ የችግር መንስኤ ናቸው፣ በሌላም በኩል ደግሞ በህብረተሰቡም ዘንድ የሚታዩ ሌሎች ችግሮች ናቸው። ግን ከስር መሰረቱ በቁርጠኝነት በህብረተሰቡም ዘንድ የሚጠበቁትና በመንግስት የሚጠበቁ ጉዳዮችን መፍትሄ ይሻሉ ሲሉ ሀሳባቸውን አጋርተውናል። ወደ ሌላኛው ጉዳያችን ስናልፍ ወደ ፓኪስታን ነው የሚወስደን። እንግዲህ የፓኪስታኑ ጠቅላይ ሚኒስትር ከስልጣን መነሳታቸው ይታወቃል። ከዚህ ጋር በተያያዘ ታዲያ የፓርላማውን የመተማመኛ ድምጽ በማጣታቸው ነበር ከስልጣናቸው የተነሱት። በትናንትናው ዕለት ታዲያ ፓርላማው ሌላ አዲስ ጠቅላይ ሚኒስትር ሾሟል። ሼህ ባዝ ሸሪፍ የፓኪስታን ጠቅላይ ሚኒስትር ሆነው ተሾመዋል። እንግዲህ ሼህ ባዝ ሸሪፍ የቀድሞ የፓኪስታን ጠቅላይ ሚኒስትር ናዋዝ ሸሪፍ ታናሽ ወንድም እንደሆኑ ነው የተጠቀሰው። እንግዲህ አዲሱ ተመራጭ እስከሚቀጥለው 2023 ድረስ በስልጣን ይቆያሉ ተብሏል። ከዚህ ጋር ተያይዞ ታዲያ የኢምራን ካን መነሳት ብዙዎችን በተለይ በሀገሪቱ የሚኖሩ በርካታ ህብረተሰቦችን አላስደሰተም። በዚህም ምክንያት በርካቶች ወደ አደባባይ በመውጣት ተቃውሞ
አቋማቸውን ገልጸዋል ማለት ነው። የኢምራን ካን መነሳት በተለይ ደግሞ የውጭ ሀገር ተጽዕኖ እንዳለበት እሳቸውም ቀደም ብለው ሲጠቅሱት ነበረ። አሜሪካ በዚህ ላይ እጇን እያስገባች ነው፣ ተቃዋሚዎችንም በማነሳሳት ከስልጣን እንድነሳ ጥረት እያደረገች ነው ብለዋል። ምክንያቱም ከዚህ በፊት ከሩሲያው ጠቅላይ ሚኒስትር ከፑቲን ጋር በመገናኘታቸው ምክንያት በአሜሪካ ዘንድ በጎ እይታ አልፈጠረላቸውም እና ይህም እንደ መነሻ ተደርጎ ከስልጣን መነሳታቸው ነው እሳቸው ያሳወቁት። ቀደም ብላችሁ እንዳላችሁትም ከሩሲያ ጋር በተያያዘ እንግዲህ የሩሲያና የዩክሬን ጦርነት አሁንም ድረስ እንደቀጠለ ነው። ሩሲያውያን ታዲያ በዶላር እና ዩሮ የነበረውን የውጭ ምንዛሪ ቁጠባቸውን ወደ ቻይና ዩዋን እያዞሩ እንደሆነ ነው በርካታ መረጃዎች እየወጡ ያሉት። ከዚህ ጋርም ተያይዞ እንግዲህ አሁንም ድረስ የእነሱ ጦርነት ባለም አቀፉ ማህበረሰብ ዘንድ ከኢኮኖሚውም ከተለያየ ጉዳይ አንጻር ተጽዕኖ እየፈጠረ ያለ ጉዳይ ነው። እንግዲህ ይሄ ነበር በዓለም አቀፍ ደረጃ በተለይ ከፓኪስታን ጋር ተያይዞ የወጣው መረጃ፣ ትልቁ መረጃችን ማለት ነው። ሌላው እንግዲህ ወደ ፈረንሳይ የሚወስደን ነው። በፈረንሳይ አንዲት ሴት ምንም አይነት የሕክምና ትምህርት ሳይኖራት ለሶስት ዓመታት በሕክምናው ዘርፍ መስራቷ ታውቋል። ከዚህም ጋር በተያያዘ እንግዲህ ጉዳዩ እንደታወቀ የሶስት ዓመት እስር ተፈርዶባታል። ሁለቱ ዓመታት ምንም ምህረት የሌለው ጽኑ እስራት እንደሆነ ነው የተነገረው። እንግዲህ ይቺ ፈረንሳዊት የ31 ዓመት ሴት ናት። ሶኒያ ትባላለች። ምንም አይነት የህክምና ትምህርት እውቀት የላትም። ነገር ግን በዚህ የህክምና ዘርፍ ላይ ብትሰማራ ትርፋማ መሆን ትችላለች በሚል ሀሳብ ወይም ደግሞ የተሻለ ገቢ እንደምታገኝ አስባ ነው እንግዲህ ፎርጅዶ ወይም የሀሰተኛ መረጃ በማዘጋጀት ለሶስት ዓመታት በህክምናው ዘርፍ ስትሰራ የቆየችው። ሶኒያ እንግዲህ በሪል ስቴት አስተዳደር የባችለር ዲግሪ አላት የተማረችው በዚህኛው ዘርፍ ይሁን እንጂ በህክምናው ዘርፍ ምንም አይነት እውቀት የላትም። ነገር ግን በሶስት ዓመቱ በነበራት አፈጻጸም ወደ ተሻለ የአይን ህክምና ለማሳደግ እሷን በሄዱበት ፕሮሰስ ላይ ነው እንግዲህ የትምህርት መረጃዋ የሀሰተኛ መሆኑ ታውቆ የሶስት ዓመት እስር የተፈረደባት። ይህን ያህል ጊዜም ሳይታወቅባት እንደቆየች ነው የተነገረው። በዚህ ዓመታት ውስጥ እንግዲህ ወደ 70,000 ዩሮ የሚጠጋ ገንዘብ ማግኘቷን ነው እንዲሁም ደግሞ ሀያ የሚጠጉ ክትባቶችን ሰጥታለች። የተለያዩ መድኃኒቶችን አዛለች። መድኃኒቶቹ ምን እንደሆኑ እንኳን ባታቅም ትእዛዝ ሰጥታለች። እንግዲህ የሶስት ልጆች እናት የሆነችው ሶኒያ ይህንን ተግባር የፈጸመችው ያው የተሻለ ገቢ ለማግኘት እንደሆነ እና የሰራችውም ስራ ጥፋት እንደሆነ ተናግራለች ለፍርድ ቤቱ። ፍርድ ቤቱ እንግዲህ 2 ዓመት ጽኑ እስራት ሲል በአጠቃላይ ግን 3 ዓመት እንደወሰነባት ተነግሯል። ይህም ትልቅ መነጋገሪያ ከሆኑ ጉዳዮች ናቸው። በተለይ ደግሞ ማህበረሰቡን አደጋ ላይ የሚጥሉ እንዲህ ወሳኝ ጉዳዮች ላይ በእንደዚህ አይነት መልኩ የሚሳተፉ አንዳንድ አካላት የህብረተሰቡንም ጤና ጉዳት ላይ ከመጣል አንጻር ከፍተኛ የእርምት እርምጃ ሊወሰድባቸው ይገባል በሚል ነው እንግዲህ በአስተማሪነቱ ወደዚህ ይዘነው የመጣ ነው። የመጨረሻው መረጃችን አንድ ግለሰብ እንግዲህ በአንድ ነጠላ የቲማቲም ግንድ ላይ በእኛ ሀገር ባይኖርም ቼሪ የሚባለው የቲማቲም አይነት ዝርያ ነው። በዛ ላይ እንግዲህ ወደ 1269 ፍሬዎችን በማብቀሉ በጊነስ ወርልድ ቡክ ላይ ተመዝግቧል ማለት ነው። እንግዲህ ይህ ግለሰብ ዳግላስ ስሚዝ ይባላል። ከዚህ በፊት በራሱ ተይዞ የነበረውን ክብረ ወሰን ነው ያሻሻለው ማለት ነው። እንግዲህ ዳግላስ እስካሁን ድረስ በተለይ ደግሞ የብሪታንያዊ ነው። ከዚህ በፊት ወደ 7 ፓውንድ የሚጠጋ ቲማቲም በራሱ የተያዘ ክብረ ወሰን 624 ፓውንድ ዱባ እንዲሁም ደግሞ 20 ጫማ ቁመት ያለው ረጅም የሱፍ አበባ በማምረት ተጠቃሽ ነው። እንግዲህ ከቅርብ ጊዜ ወዲህ ትኩረቱን ግዙፍ የሆኑ አትክልቶችን ከማምረት ባለፈ ወደ ቁጥር ነው የተሸጋገረው። እንግዲህ በዚህም በመስከረም ወር በአንድ ግንድ ላይ 839 የቸሪ ቲማቲሞችን ካበቀለ በኋላ በዛን ወቅት ወደ 10 ዓመታት ገደማ ተይዞ የነበረውን ወደ 488 ቲማቲም በአንድ ግንድ ላይ ማብቀል ክብረ ወሰን ነበር የሰበረው። አሁን ደግሞ የራሱን ክብረ ወሰን 839 የነበረውን ወደ 1269 አሳድጓል ማለት ነው። በአጠቃላይ ግን በትርፍ ጊዜው ነበር ይህን ጉዳይ የሚሰራ። አሁን ግን ለውድድር ራሱን በማዘጋጀት አትክልቶችን በመንከባከብ ውጤታማ የሆነ ስራ በመስራት ለዚህ ደረጃ እንደደረሰ ነው የተናገረው። እንግዲህ ከምርታማነት ጋር በተያያዘ የተቻለን ጥረት ካደረግን በተለይ ደግሞ ከጓሮ አትክልት ጋር በተያያዘ የሚሰሩ ስራዎችን እንደዚህ በምርታማ በማድረግ ከራስም አልፎ ውጤታማ መሆን ይቻላል፣ ለሌሎች ምሳሌ መሆን ይችላል። ብዙ ምርቶችን ብቻ ሳይሆን በአንድ ምርት ላይ ከፍተኛ ውጤት ማግኘት እንደሚቻል ያሳየና በጊነስ ቡክ ወርልድ ሪከርድ ላይም ራሱን ማስመዝ
መመዝገብ የቻለ ሰው ነው። እንግዲህ መነጋገሪያ ከነበሩ ጉዳዮች መካከል ለዛሬ ያስኳቸው እነዚህን ይመስላሉ። ማስተዋል፣ ለመረጃዎች እናመሰግናለን። መልካም ሲሆኖች። አመሰግናለሁ። ተመልሰናል። ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ጤና ይስጥልኝ ኢትዮጵያችን ነው። እንቀጥላለን። አሁን ደግሞ የምንወስዳችሁ ከዚህ ከፖሊዮ ክትባት ጋር በተያያዘ የፖሊዮ ክትባት ለመጀመሪያ ጊዜ ይፋ የሆነው በ1947 ሚያዝያ 4 በዛሬው ዕለት ነበር። በአሜሪካ በ1944 ዓመተ ምህረት አካባቢ 20,000 የሚጠጉ ሰዎች በቫይረሱ ሳቢያ የጉዳቱ ሰለባ እንደሆነ ተገልጿል። እንደ አውሮፓውያን አቆጣጠር በ1979 ጀምሮ አሜሪካ ከፖሊዮ ነጻ ሆናለች ይላል። የዛሬው ዕለቱን በታሪክ ዝግጅታችን ትኩረቱን የሚያደርገው እዚህ ላይ ነው። ባልደረባችን አለም ይልፋ አዘጋጅተዋለች። ተከታትለን እንመለስ። የፖሊዮ ክትባት ለመጀመሪያ ጊዜ ይፋ የሆነው በ1947 ሚያዝያ 4 በዛሬው ዕለት ነበረ። በ1944 ዓመተ ምህረት በአሜሪካ በፖሊዮ ወይም የልጅነት ልምሻ ሳቢያ በዓመት 57,000 የሚሆኑ ሰዎች በቫይረሱ የሚጠቁ ሲሆን 3,000 የሚሆኑት ደግሞ ለህልፈት ተዳርገዋል። በበሽታው ምክንያት ከ20,000 በላይ ሰዎች ለአካል ጉዳትም ተዳርገዋል። ከቫይረሱ ተጠቂዎች መካከል 75% የሚሆኑት ምንም አይነት ምልክት የሚያሳዩ አለመሆናቸው ችግሩን ይበልጥ አሳሳቢ አድርጎት ቆይቷል። ቫይረሱ በዋናነት ጡንቻን የሚጎዳ በመሆኑ የቫይረሱ ተጠቂዎች የሰውነት አካል አለመንቀሳቀስ ይገጥማቸዋል። በቫይረሱ የተያዘ ሰው ደግሞ በቀላሉ ወደ ሌሎች የማስተላለፍ እድል አለው። የችግሩን አሳሳቢነትም ተከትሎ አፋጣኝ መፍትሄ ለመስጠት በተደረገው የምርምር ስራ በ1947 ሚያዝያ 4 ጆናስ ሳክ በተባለ ሳይንቲስት አማካኝነት የመጀመሪያው የፖሊዮ ክትባት ይፋ ሊሆን ችሏል። የክትባቱ ውጤታማነት መረጋገጡን ተከትሎ በዓለም አቀፍ ደረጃ በፍጥነት እንዲዳረስ ተደርጓል። ሳይንቲስቱ ክትባቱን ይፋ ሲያደርግና ውጤታማነቱ ሲረጋገጥ ጀግና የሚል ስያሜ የተሰጠው ሲሆን ከዚህም ባለፈ ዕለቱን ሀገር አቀፍ ክብረ በዓል ሆኖ እንዲታሰብ የጠየቁም አልጠፉም። የክትባቱ መምጣትን ተከትሎ በአሁኑ ወቅት በዓለም አቀፍ ደረጃ የፖሊዮ ወይም የልጅነት ልምሻ ስርጭት በጣም ዝቅተኛ በሚባል ደረጃ ሲሆን በፈረንጆቹ 2020 አፍጋኒስታንና ፓኪስታን ላይ ብቻ ችግሩ በተወሰነ መልኩ ተስተውሏል። በእድገት ጎዳና ሲሰማሩ ያሰቡትን አድምጠን ለስኬቱ እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀምጡት፣ ጉልበት ጊዜውን የሰጡት ስራው አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ። ጤና ይስጥልን። ኢትዮጵያችን እንደቀጠለ ነው። አሁን ደግሞ የስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። ስቱዲያችን ባልደረባችን እማዋይሽ ግርማ ትገኛለች። እማዋይሽ ጤና ይስጥልን። ጤና ይስጥልን። እንዴት አደራችሁ? አለን ከስፖንሰራችን መልእክት በኋላ የተገናኘ ነው። ወደ መረጃዎች መቀጠል ትችያለሽ? አዎ፣ ቀጥታ ወደ መረጃችን ከመግባታችን በፊት እንግዲህ ስፖንሰራችንን ህብረት ባንክን እናመሰግናለን። በዛሬው መረጃችን የተለያዩ ጉዳዮችን እንዳስሳለን። እግር ኳስ፣ አትሌቲክስ፣ ቴኳንዶ የምናያቸው ጉዳዮች ናቸው። እንግዲህ የመጀመሪያው መረጃችን ቀጥታ የሚወስደን ወደ ቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ይሆናል። እንግዲህ በአዳማ ከተማ የቤትኪንግ ኢትዮጵያ ፕሪሚየር ሊግ እየተከናወነ ይገኛል። ሁለተኛ ዙር ጨዋታዎች ማለት ነው። ትናንትና የ18ኛ ሳምንት መርሃ ግብሮች ተከናውኖ ነበረ። ቀን 9 ሰዓትና 12 ሰዓት ላይ በተለይ 12 ሰዓት ላይ የተከናወነው ይህ የምንመለከተው ቅዱስ ጊዮርጊስ ከድሬዳዋ ከተማ ያደረጉት መርሃ ግብር ነው። ቅዱስ ጊዮርጊስ 3-0 በሆነ ውጤት ማሸነፍ ችሏል። ፈረሰኞቹ እንግዲህ በጥሩ የማሸነፍ ግስጋሴ ላይ ይገኛሉ። 3-0 ሲያሸንፉ ጋናዊው ፍሬምፖንግ ሜንሱ 2 ግቦችን ከመረብ ላይ አሳርፏል። እንግዲህ
አንዷ ግብ ደግሞ የተገኘችው በአቤል ያለው አማካኝነት ነው። ቅዱስ ጊዮርጊስ አሁን የደረጃ ሰንጠረዡን በ40 ነጥቦች እየመራ ይገኛል። የመሆኑን ተከትሎም እንግዲህ የሻምፒዮን የሚሆንበትን እድል በእጅጉ የፈጠረበት ሆኗል ማለት ነው። ቅዱስ ጊዮርጊስ በተደጋጋሚ ጨዋታዎች እንግዲህ እያሸነፈ ነው የሚገኘው በሰፊ የግብ ልዩነት ማለት ነው። ሌላው ትናንትና የተከናወነው መርሃ ግብር ሀዲያ ኦሳና ከአርባ ምንጭ ከተማ ያደረጉት ጨዋታ ነው። ቀን 9 ሰዓት የተከናወነ መርሃ ግብር ነው። ይህ ጨዋታ 4-4 በሆነ ውጤት ነው የተጠናቀቀው። ትናንትና በጣም አስገራሚ ጨዋታ ነበረ። ይህ ጨዋታ አርባ ምንጭ ከተማ እስከ 80ኛው ደቂቃ ድረስ 4-1 በሆነ ውጤት ሲመራ ነበረ። ኋላ ላይ እንግዲህ ሀዲያ ኦሳና ባስቆጠራቸው 3 ግቦች አቻ መሆን ችሏል። ለተመልካች አዝናኝ ነበረ። ለአርባ ምንጭ ደጋፊዎችና ለተጫዋቾች እንዲሁም ለአሰልጣኞች ደግሞ ትንሽ የሚያስቆጭ ውጤት ሆኗል። ጨዋታውን 10 ደቂቃ እየቀራችሁ 3 ግብ በጣም ከባድ ነው እና ደስታ ላይ ውሃ የሚቸልስ አይነት ግብ ነው የተቆጠረባቸው። ና ግቦቹን ስንመለከት አህመድ ሁሴን ሀትሪክ ሰርቷል፣ ለአርባ ምንጭ ማለት ነው። ጸጋ ያበራ ደግሞ የአንዷ ግብ ባለቤት ነው። የሀዲያ ኦሳናን ግቦች ያስቆጠሩት ፍቅረ ኢየሱስ ተክለ ብርሃን፣ ሀብታሙ ታደሰ፣ ሄኖክ አርፌሶ ና ብርሃኑ በቀለ ናቸው። እንግዲህ ሀዲያ ኦሳና እና አርባ ምንጭ ከተማ በነጥብ ተበላልጠው 9ኛና 8ኛ ደረጃ ላይ ተቀምጠዋል። ዛሬ አዲስ አበባ ከተማ ከመከላከያ፣ ሰበታ ከተማ ከኢትዮጵያ ቡና ይጫወታሉ። በተለይ ይህ ጨዋታ ትኩረትን ያገኛል በተሻለ ማለት ነው። ኢትዮጵያ ቡና ከሰበታ ከተማ የሚያደርጉት ጨዋታ ምሽት 12 ሰዓት ሲል ጅማሮን እያደርጋል። ወደ ቀጣይ መረጃችን እንለፍ። የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤውን ግንቦት 7 እንደማያካሄድ ትናንትና ይፋ አድርጓል። እንግዲህ ፌዴሬሽኑ በተለይ በአርባ ምንጭ ባደረገው ስብሰባ በቅርቡ በአርባ ምንጭ 13ኛውን ጠቅላላ ጉባኤውን ማድረጉ ይታወሳል። በወቅቱም የተለያዩ ውሳኔዎች ተወስነው ነበረ። ከተወሰኑት ውሳኔዎች መካከል የደንብ ማሻሻያ ማድረግ አንዱ ነው። እንግዲህ ግንቦት 7 በሚካሄደው የአስቸኳይ ጠቅላላ ጉባኤውም ይህንን የደንብ ማሻሻያ ማጽደቅ በትኩረት እንደሚመለከተው አስታውቋል። ሌሎች ጉዳዮችም እንግዲህ በዚህ ስብሰባ ላይ ይጠበቃሉ ተብሎ ተገምቷል። ከ17 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ በ ህንድ አዘጋጅነት ለሚከናወነው የዓለም ዋንጫ ለማለፍ የማጣሪያ ዝግጅት እያደረጉ ይታወቃል። ባለፈው ከዩጋንዳ አቻቸው ጋር ጨዋታቸውን አድርገው በዚህ በአዲስ አበባ 2-1 ተለያዩ። ከሜዳቸው ውጭ ደግሞ 1-1 ተለያዩ። በሜዳቸው ከፍ ያለ ቁጥር ግብ በማስቆጠራቸው ምክንያት በድምር ውጤት ወደ ቀጣይ ዙር ማለፋቸው ይታወቃል። በቀጣይ ዙር ደግሞ ከደቡብ አፍሪካ አቻቸው ጋር ጨዋታቸውን ያደርጋሉ። ይህ ጨዋታ ከመጀመሪያው ትንሽ ከበድ ይላል፣ ምክንያቱም ደቡብ አፍሪካ በእግር ኳስ ደረጃዋ ትንሽ ከኛ ከፍ ስለምትል ማለት ነው። ለሱ ዝግጅት እንግዲህ እያደረገ ነው የሚገኘው አሰልጣኝ እንዳልካቸው ጫካ 27 ተጫዋቾች ጥሪ አድርገው በካፍ አካዳሚ ዝግጅት እያደረጉ ይገኛል። ስለ ዝግጅታቸውም እንግዲህ ዛሬ በኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት ጋዜጣዊ መግለጫ እንደሚሰጥ ይፋ ተደርጓል። 9 ሰዓት ላይ የሚከናወን ጋዜጣዊ መግለጫ ነው። እንግዲህ ይህ ብሔራዊ ቡድን በተለይ 2 ዙሮች ናቸው የሚቀሩት ካሁን በኋላ ማለት ነው። ወደ ቀጣዩ የዓለም ዋንጫ ለማለፍ ታሪክ ለመስራት 2 ዙሮች ይቀሩታል። አሁን ደቡብ አፍሪካን የሚያሸንፍ ከሆነ በቀጣይ የሚገጥመውን ቡድን ያውቃል እና ያ ማጣሪያ ላይ የመጨረሻው ይሆናል ማለት ነው። የመጀመሪያው ጨዋታ የሚከናወነው ከደቡብ አፍሪካ ጋር የሚያደርጉት ጨዋታ ማለት ነው በደቡብ አፍሪካ ይከናወናል። ከዛ የመልሱ ጨዋታ ደግሞ በኢትዮጵያ አዲስ አበባ ከተከናወነ በኋላ አላፊው ቡድን ይለያል ማለት ነው። እንግዲህ የፊታችን ህዳር ወር ላይ የሚጀምር የዓለም ዋንጫ ነው፣ በህንድ አዘጋጅነት ይከናወናል። ወደ ቀጣይ መረጃችን ስናልፍ የምናገኘው እንግዲህ 4ኛው የመላ ሴቶች ጨዋታ በሲዳማ ክልል በሐዋሳ ከተማ በሐዋሳ ዩኒቨርሲቲ ስቴዲየም እየተከናወነ ይገኛል። ለአራተኛ ጊዜ ነው እየተከናወነ የሚገኘው። እንግዲህ ይህ መርሃ ግብር በተለይ ሴት ስፖርተኞችን ለማበረታታት የሴት ስፖርትን ለመደገፍ አስተዋጽኦ ከፍተኛ ነው። ትናንትና የተለያዩ ውድድሮች ተከናውነው ነበረ። በተለይ በእግር ኳስ ሲዳማ ክልል ድሬዳዋ ከተማን 6-0 በሆነ ውጤት አሸንፏል። እንግዲህ ሰፊ ውጤት ነው። አትሌቲክስም ትናንትና ጅማሮን አድርጎ ነበረ። በተለይ በአትሌቲክስ ውድድር ስንመለከት እንግዲህ ማሸነፍ የቻለ በ5000 ሜትር ርቀት የደቡብ ክልል ተወዳዳሪው
አክቹሊ የሴቶች ውድድር ነው ይሄ። በ5000 ሜትር ርቀት ጫልቱ ሹና ከኦሮሚያ ክልል ሁለተኛ ደረጃን ይዛ አጠናቃለች። ሰአዳ አወል ደግሞ ከደቡብ ክልል አንደኛ ደረጃን ይዛ በማጠናቀቅ የወርቅ ሜዳሊያ ተሸላሚ መሆኗን አረጋግጣለች። ሶስተኛ የሆነችው ደግሞ ድባቤ በየነ ከአዲስ አበባ ሆናለች። እንግዲህ በጦር ውርወራም እንዲሁ የተለያዩ ውድድሮች ተከናውነው ነበረ፣ በሴቶችም በወንዶችም። በመስማት የተሳናቸው የጠረጴዛ ቴኒስ ውድድር ደግሞ በቡድን በተካሄደ ውድድር አዲስ አበባ የወርቅ ተሸላሚ ሆኗል። ኦሮሚያ ብር፣ ድሬዳዋ ነሐስ ሜዳሊያን አግኝተዋል። በጥንድ ውድድር ደግሞ አዲስ አበባ የወርቅና የነሐስ ሜዳሊያን ማግኘት ችሏል። ኦሮሚያ ብር በማግኘት ውድድራቸውን አጠናቋል። ውድድሩ ዛሬም በተለያዩ ጨዋታዎች የሚቀጥል ነው የሚሆነው። ወደ ቀጣይ መረጃችን እንለፍ። ቴኳንዶን እናገኛለን። እንግዲህ በቅርቡ የቴኳንዶ ሻምፒዮና በኢትዮጵያ ሲከናወን ነበረ፣ በራስ ኃይሉ ጂምናዚየም ማለት ነው። ሚያዝያ 1 እና 2 የተከናወነ ውድድር ነው። እንግዲህ የአፍሪካ ኢንተርናሽናል ወርልድ ቴኳንዶ ውድድር ነው። ይህንን ውድድር ኢትዮጵያ በበላይነት ማጠናቀቅ ችላለች። 26 ወርቆችን በማግኘት እንግዲህ ማጠናቀቅ ችላለች። ይህን ውድድር ትኩረት ያላገኘ ውድድር ነው በተለያዩ መገናኛ ብዙኃን ማለት ነው። የአፍሪካ ሻምፒዮና ሆኖ የተለያዩ አፍሪካውያን ሀገሮች ተሳትፈውበታል። ኢትዮጵያ በቀዳሚነት አጠናቃለች። ወርቁን እንዳለ ነው የወሰደችው ማለት ይቻላል። በሁለተኝነት ያጠናቀቀችው ሴኔጋል ናት። አንድ ወርቅ ብቻ ነው የወሰደችው። ሁለተኛ በመሆን አጠናቃለች። 2 ብርና 3 ነሐስ ደግሞ እንዲሁ ማግኘት ችላለች። ሶስተኛ ደረጃን የያዘችው ደግሞ ሞዛምቢክ ናት። በዚህ ውድድር ላይ የኢትዮጵያን ጨምሮ ጋምቢያ፣ ሴኔጋል፣ ኡጋንዳ፣ ሶማሊያ፣ ታንዛኒያ፣ ኮት ዲቫር፣ ሞዛምቢክ፣ ጅቡቲ፣ ማዳጋስካር፣ ቡሩንዲ ና ዚምባብዌ መሳተፍ ችሏል። በውድድሩ ማጠቃለያ ላይ የባህልና ስፖርት ሚኒስትር፣ የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ተገኝተው ነበረ። ውድድሩ በወጣቶች የሚወደድ ነው። እንግዲህ ይህንን መሆኑን ተከትሎም ጥሩ ውጤት ተመዝግቧል። በውድድሩ መንግስትም ትኩረት ያደርጋል ሲሉ አስተያየታቸውን ሰጥቷል። ወደ ውጪ መረጃዎቻችን እንለፍ። የምናስቀድመው የስፔን ላሊጋን ይሆናል። ትናንትና አንድ የስፔን ላሊጋ መርሃ ግብር ተከናውኖ ነበረ። ቪያሪያል ከሜዳው ውጭ ከራዮ ቫልካኖ ተጫውቶ ነጥብ ተጋርቷል። 1-1 በሆነ ውጤት ነው ጨዋታውን ያጠናቀቀው። ቪያሪያል ነጥብ መጣሉን ተከትሎ የአውሮፓ መድረክ ተሳትፎ እንግዲህ አጣብቂኝ ውስጥ ገብቷል። ካርሎስ ሶለር በ57ኛው ደቂቃ ላይ ባስቆጠራት ግብ እስከ 83ኛው ደቂቃ ድረስ ሲመሩ ቆይተው ነበረ፣ ግን ውጤት አስጠብቀው መውጣት አልቻሉም። ሰርጂ ጓዲዮ ላ ለራዮ ቫልካኖ ባስቆጠራት ግብ አቻ ሆኗል ጨዋታው። እንግዲህ ላሊጋውን ሪያል ማድሪድ በ72 ነጥቦች ይመራል፣ ባርሴሎና በ60፣ ሴቪያ በ60 እንዲሁ አትሌቲኮ ማድሪድ ደግሞ በ57 ቀጣዩን ደረጃ ይዘዋል። በጣሊያን ሴሪም ትናንትና አንድ መርሃ ክብር ተከናውኖ ነበረ። ቦሎኛ በሜዳው ሳምፕዶሪያን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱንም ግቦች ማስቆጠር የቻለው ደግሞ ማርኮ አርናቶቪች ነው። በሁለተኛው አጋማሽ ነው ሁለቱንም ግቦች ማስቆጠር የቻለው በ61ኛውና 76ኛው ደቂቃ ላይ ማለት ነው። ቦሎኛ በተሻለ ከወራጅ ቀጠናው የራቀበትን ውጤት ነው ትናንትና ማስመዝገብ የቻለው። የዘንድሮ የጣሊያን ሴሪኤ እጅጉን በጉጉት እየታየ ነው የሚገኘው። ያ የሆነበት ምክንያት ደግሞ ከ1-4 ያሉት ክለቦች የስኩዴቶን ዋንጫ የማንሳት እድል አላቸው። ያላቸውን ነጥብ ስንመለከት ኤሲ ሚላን 68 ነጥቦችን ሰብስቦ የደረጃ ሰንጠረዡን ይመራል። ኢንተር አንድ ቀሪ ጨዋታ ያለው በ66 ይከተላል። ናፖሊ ደግሞ እንዲሁ 66 ነጥቦችን ሰብስቦ በግብ ክፍያ ተበልጦ ሶስተኛ ደረጃ ላይ ይገኛል። ዩቬንቱስ 62 ነጥቦችን ሰብስቧል። እንግዲህ መርሃ ግብሩ ሊጠናቀቅ የ6 ጨዋታዎች ጊዜ ብቻ ቀርተውታል። ይህ መሆኑን ተከትሎም እንግዲህ ሰዎች በጉጉት እየጠበቁት ነው የሚገኘው፣ ማን የስኩዴቶ ዋንጫ ሊያነሳ ይችላል የሚለው ማለት ነው። ናፖሊም፣ ኢንተርም፣ ኤሲ ሚላንም ዩቬንቱስም የማንሳት ከፍተኛ እድል አላቸውና ማለት ነው። የመጨረሻው ትኩረታችን የሚሆነው የአውሮፓ ሻምፒየንስ ሊግ ነው። ተወዳጁ የአውሮፓ ሻምፒየንስ ሊግ የዩሮፓ የሩብ ፍጻሜ የመልስ ጨዋታዎች ዛሬ ጀምሮ ይከናወናሉ። ምሽት 4 ሰዓት ጀምሮ ነው የሚከናወኑት። በተለይ በስፔን ማድሪድ ሪያል ማድሪድ ከቼልሲ የሚያደርጉት ጨዋታ ይጠበቃል። እንግዲህ በመጀመሪያው ግንኙነታቸው ሪያል ማድሪድ በስታንፎርድ ብሪጅ ቼልሲን 3-1 በሆነ ውጤት ማሸነፍ ችሏል። የተሻለ ድል ይዞ በሳንቲያጎ በርናቢው ከቼልሲ ጋር ጨዋታውን ያደርጋል። 4 ሰዓት ነው ይህ ጨዋታ የሚጀምረው። እንግዲህ አሰልጣኝ ቶማስ ቱሄል ጨዋታው ላይ እድል ባይኖረም ግን በእግር ኳስ የሚሆነው አይታወቅም እና ከጨዋታው
ወረቀት አይዞልን አልፈበት ምንችለው እድል ፈጥረን እንጫወታለን የሚል አስተያየታቸውን ሰጥቷል። በተለይ አምና እነዚህ ሁለት ቡድኖች በግማሽ ፍጻሜው ተገናኝተው ነበር። በግማሽ ፍጻሜው ቼልሲ አሸንፎ ማለፍ ችሎ ነበር ሪያል ማድሪድን ማለት ነው። የወቅቱም ሻምፒዮን ነው ቼልሲ። ግን ያ የሚሆንበት እድል ዘንድሮ ጠባብ ነው። ምክንያቱም ከሜዳቸው ውጭ 3 ግቦችን ያስቆጠሩት ሪያል ማድሪዶች የተሻለ እድል አላቸውና ማለት ነው። ካሪም ቤንዜማ በዛ ጨዋታ ላይ ሃትሪክ ሰርቶ ነው እንግዲህ ሪያል ማድሪድ እንዲያሸንፍ ያደረገው ማለት ነው። በዛሬም ጨዋታ ካሪም ቤንዜማ ይጠበቃል። እንግዲህ አሰልጣኝ ካርሎ አንቸሎቲም ቡድናቸው በቤንዜማ ላይ ምንድነው የሚባለው ዶሚኔት እንዲያደርግ ይጫወታል ይላሉ። ከዛ ባለፈ ደግሞ ተንጠልጥለን በሱ ነው ጨዋታዎችን እያሸነፍን ያለ ነው። ዛሬም እንግዲህ ያን አይነት አስተዋጽኦ ያበረክትልናል ብዬ እጠብቃለሁ የሚል አስተያየታቸውን ሰጥተዋል። እንግዲህ የተጫዋቾች ጉዳትን ስናይ በቼልሲ በኩል ሮሜሉ ሉካኩ እንግዲህ በጨዋታው እንደማይሰለፍ ታውቋል። ሮስ ባርክሌ በበሽታ ምክንያት ለዛሬው ጨዋታ ብቁ አይደለም። ካሉም ሃድሰን ኦዴይም እንዲሁ ቤንች ወይ በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው። ሲዛር አዝብሊኬታ ግን ከኮቪድ አገግሞ በዛሬው ጨዋታ ሊሰለፍ የሚችልበት እድል ሰፊ ነው ተብሏል። በማድሪድ በኩል ኤልዳር ሚሊታኖ በቢጫ ካርድ ምክንያት አይሰለፍም። ኤዲን ሀዛርድና ሉካ ዮቪች ደግሞ በጉዳት እንዲሁም አይሰለፉ ተጫዋቾች ናቸው። ፈርላንድ ሜንዲና ኢስኮ ደግሞ ይመለሳሉ ተብሎ ይጠበቃል። ሌላኛው የአውሮፓ ሻምፒየንስ ሊግ ጨዋታ ደግሞ በሙኒክና በቪያሪያል መካከል ይደረጋል። ይህም ጨዋታ በተመሳሳይ 4 ሰዓት የሚጀምር ነው። ባሊያንዝ ስቴዲየም የሚከናወን ጨዋታ ነው። ቪያሪያል የመጀመሪያውን ጨዋታ በስፔን 1-0 በሆነ ውጤት ማሸነፉ ይታወሳል። ሙኒክ ይህንን ውጤት ቀልብሶ ወደ ቀጣዩ ዙር የማለፍ እድል ውስጥ ወይም ደግሞ ግዴታ ውስጥ ገብቶ ጨዋታውን የሚያከናውን ነው የሚሆነው። አሰልጣኝ ዩሊያን ኔግልስማንም ይህንን ጨዋታ አሸንፈን እንግዲህ ወደ ግማሽ ፍጻሜ እናልፋለን የሚል ምኞታቸውን ተናግረዋል። ትናንትና ከጨዋታው በፊት በሰጡት አስተያየት ማለት ነው። የተጫዋቾች ጉዳይን ስንመለከት እዚህ ጋም እንግዲህ ቺቦ ሞቲንግ፣ ቡናሳር፣ ኒኮላስ ሱል ና ኮረንቲን ቶሊሶ በሙኒክ በኩል የማይሰለፉ ተጫዋቾች ናቸው። ሎሬዛኔ ሰርጅ ናብሪን ይተካል ተብሎ ይጠበቃል። በቋሚ አሰላለፍ ውስጥ ይገባል የሚል መረጃዎች እየወጡ ነው የሚገኙት። እንግዲህ ቢጫ ሰርጓጆቹ የኡናይ ኤምሬ ቪያሪያል ቀላል ተጋጣሚ አይሆንም ለሙኒክ ማለት ነው። ምንም እንኳ በላሊጋው ጥሩ የሚባል ጊዜን እያሳለፈ ባይሆንም በአውሮፓ ሻምፒየንስ ሊጉ ግን ጥሩ የሚባል ጊዜን እያሳለፈ የሚገኝ ቡድን ነው። ዛሬም እንግዲህ ለሙኒክ ከፍተኛ ፈተና ይሆናል ተብሎ ይጠበቃል። ለጤና ይስጥልን የያዝናቸው ስፖርታዊ መረጃዎቻችንም በዚሁ ተጠናቀዋል። መዋሽ ግርማ ነኝ። መልካም ጊዜ ወደ እናንተ። እናመሰግናለን መዋሽ። የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን አሁንም እንደቀጠሉ ነው። አሁን ደግሞ በቀዳሚነት የምንመለከተውን የሀገር ውስጥ ጉዳያችን ነው ወደ እናንተ የምናደርሰው። ከዚህ ጋር ተያይዞ እንግዲህ በኢትዮጵያ ዜጎችን ተጠቃሚ ለማድረግ በብሉ ኢኮኖሚ ዘርፍ እየተሰራ መሆኑ ተገልጿል። አዎ፣ በኢትዮጵያ ማሪታይም ጉዳይ ባለስልጣን ዓለም አቀፍ ማሪታይም ሕግ ባለሙያ አንኔ ቀጀላ ኢትዮጵያ ዜጎቿን ተጠቃሚ ለማድረግ በብሉ ኢኮኖሚ ዘርፍ መስራት ከጀመረች አጭር ጊዜ መሆኑን ያነሳሉ። በአሁኑ ወቅት እንግዲህ በአሳ ማስገር፣ ቱሪዝም፣ በትራንስፖርት፣ በወደብ ግንባታ፣ በኤሌክትሪክ ኃይልና በሌሎች ዘርፎች ከምስራቅ አፍሪካ ሀገሮች ጋር እየሰራች መሆኑን የተጠቆመው በተለይ በዘላቂ ልማት ግቦች ከተቀመጡ 17 ግቦች አንዱ ለብሉ ኢኮኖሚ ትኩረት የሚሰጥ ሲሆን ዘርፉ ለዜጎች ብልጽግናና ዘላቂ እድገት አካታችነት ባለው መልኩ መጠቀም እንዲቻል ያስቀምጣል። የኢዚያን ዘገባ ሪሳል ኦፒዮ ታቀርበዋለች። እሱን እንከታተል። ኬንያ ብሉ ኢኮኖሚን ዘላቂነት ባለው መልኩ ለኢኮኖሚ እድገት ለማዋል ከኢትዮጵያ ጋር መስራት እንደምትፈልግ ገለጸች። ብሉ ኢኮኖሚ በሐይቅ ውቅያኖስና ሌሎች ከውሃ ጋር ተያያዥነት ባላቸው ምጣኔ ሀብታዊ ዘርፎቿን በዘላቂነት መጠቀም ላይ የሚያተኩር ነው። አፍሪካ ከዚህ ዘርፍ የበለጠ ተጠቃሚ ልትሆን የምትችልበት እምቅ አቅም እንዳለም ጥናቶች ያመለክታሉ። በምስራቅ አፍሪካ ሀገሮች መካከል ኬንያ ብሉ ኢኮኖሚን በቱሪዝም ዘርፍ በመጠቀም የተሻለ ልምድ እንዳላት ተመልክቷል። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ ባወጣው መረጃ መሰረት የቀጠናው የቱሪዝም ዘርፍ ብሉ ኢኮኖሚ ከሚያመነጩ 8.9 ቢሊዮን ዶላር ውስጥ 75% የኬንያ ድርሻ ነው። የኬንያ ብሉ ኢኮኖሚ ዘርፍ አስተባባሪ ዶክተር ፍራንሲስ ኦዌኖ ከኢዚያ ጋር በነበራቸው ቆይታ በዘርፉ ያለውን ሀብት ኢትዮጵያን ጨምሮ ከሌሎች ጋር በትብብር መጠቀም ትፈልጋለች ብለዋል።
በተለይም ኢትዮጵያ በቱሪዝም ዘርፉ ታሪካዊ ስፍራዎች፣ አስገራሚ ተፈጥሮዎችና ሌሎች መስህቦች ካላት ሀገሮች አንዷ መሆኗን አውስተዋል። የኢትዮጵያ መንግስት የቱሪዝም መዳረሻ ቦታዎችን ለማስፋት እያደረገ ያለውን ጥረትም ለብሉ ኢኮኖሚ ዘርፉ እድገት ተጨማሪ እሴት እንደሚፈጥር ያላቸውን እምነት ተናግረዋል። እኛ በሁሉም ዘርፍ በብሉ ኢኮኖሚ ባሳለማት የቱሪዝም ስራተ ምህዳርን በአግባቡ መጠቀም የውሃ አካላት ያላቸውን አቅም በስፋት ከማየት አንጻር ከሌሎች ጋር አብረን ለመስራት ዝግጁ ነን። ምክንያቱም ብሉ ኢኮኖሚ በአሁኑ ሰዓት እየሰፋ መጥቷል። ካሁን በኋላ ስለ ሀይቅ፣ ሌሎች የውሃ አካላት፣ ውቅያኖስና ወንዞች ብቻ የምናወራበት ወቅት አይደለም። በመሆኑም ያለውን አቅም በመረዳት ልንጠቀም ይገባል። በኢትዮጵያ ማሪታይም ጉዳይ ባለስልጣን ዓለም አቀፍ ማሪታይም ህግ ባለሙያ አነኔ ቀጀላ በበኩላቸው ኢትዮጵያ ዜጎቿን ተጠቃሚ ለማድረግ በብሉ ኢኮኖሚ ዘርፍ መስራት ከጀመረች አጭር ጊዜ ነው ብለዋል። በአሁኑ ወቅትም በአሳ ማስገር፣ ቱሪዝም፣ ትራንስፖርት፣ ወደብ ግንባታ፣ በኤሌክትሪክ ኃይልና በሌሎች ዘርፎች ከምስራቅ አፍሪካ ሀገሮች ጋር እየሰራች መሆኑን ጠቁመዋል። ኢጋድ እንደ ሪጅን እንደ አንድ ተቋም ይህን ለመስራት አገራትን ማስተባበር ጀመረ። ሶ ይሄ አጋጣሚ ቆንጆ ነው ብለን አንድ ላይ መስራት ጀመርን። በዋናነት አሁን እንግዲህ የኢትዮጵያ ብሉ ኢኮኖሚ ስትራቴጂ የሚያካትታቸው ኤሪያዎች የሃይድሮ ኤሌክትሪክ ፓወር፣ ጂኦተርማል ኤነርጂ፣ የማሪታይም ትራንስፖርት የመርከብ ማለት ነው፣ የመርከብ ትራንስፖርት፣ የሲፌሪንግ ወይም ደግሞ የባህረኞች ስራ ወይም ደግሞ ከሱ ጋር ተያያዥ የሆኑ ከመርከብ ጋር የተያያዙ ስራዎችን የሚሰሩ ፕሮፌሽናሎችን የማብቃት ስራዎችን እየሰራን ነው። ከሱ በተጨማሪ ቱሪዝም ላይ ኢንጌጅ ለማድረግ ሀሳብ አለን። ከቱሪዝም በተጨማሪ ፊሸሪ፣ ክሮኮዳይል ፋርሚንግ እና በዋናነት እኛ ኤሪያዎች ላይ ነው እንግዲህ ብሉ ኢኮኖሚን ለመስራት እየሞከርን ያለ ነው። አፍሪካ ከብሉ ኢኮኖሚ 296 ቢሊዮን ዶላር የምታገኝ ሲሆን ለ49 ሚሊዮን ዜጎች የስራ እድል ፈጥሯል። እንደ አውሮፓውያን አቆጣጠር በ2030 ደግሞ ከዘርፉ የሚገኘውን ገቢ ከ400 ቢሊዮን ዶላር በላይ ለማድረስና ለ57 ሚሊዮን ዜጎች የስራ እድል ለመፍጠር መታቀዱን የአፍሪካ ህብረት መረጃ ያሳያል። በዘላቂ ልማት ግቦች ከተቀመጡ 17 ግቦች አንዱ ለብሉ ኢኮኖሚ ትኩረት የሚሰጥ ሲሆን ዘርፉን ለዜጎች ብልጽግናና ዘላቂ እድገት አካታችነት ባለው መልኩ መጠቀም እንዲቻል ያስቀምጣል። በዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በኢትዮጵያ ማሪታይም ባለስልጣን የማሪታይም አስተዳደር ዳይሬክቶሬት ዳይሬክተር የሆኑትን ካፒቴን ጌትነት አባይን ጋብዘናል። ካፒቴን እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ ካፕቴን፣ ቀደም ሲል ዜናችን ላይም ለመከታተል ሞክረናል። የመጀመሪያ ጥያቄያችን የምናደርገው የብሉ ኢኮኖሚ ዘርፍ ምን ላይ ትኩረት እንደሚያደርግ እስኪ እሱን መነሻ አድርገን ወደ ሌሎቹ እናልፋለን። እሺ፣ የብሉ ኢኮኖሚ አዲስ ጽንሰ ሀሳብ ነው። በዋናነት ከውሃ አካላቶቻችን ማለትም ከውቅያኖስ፣ ከባህር፣ ከሀይቆች፣ ከወንዞች፣ ከጉድጓድ ውሃ ከመሳሰሉት ነገሮች ተጠቃሚነትን ማሳደግ እና እነሱን መንከባከብ ዘለቄታዊ በሆነ መልኩ ለህብረተሰቡ አገልግሎት እንዲሰጡ ማድረግ እና የስራ እድል የሚፈጥሩ ሴክተር እንዲሆን የሚያደርግ አዲስ አይነት የኢኮኖሚ ሴክተር ነው። ትኩረትን ውሃ ላይ ነው የሚያደርገው ማለት ነው? አዎ፣ በአጠቃላይ ውሃ ላይ ነው የሚያደርገው። ሶስት ኮንሴፕቶች ላይ ነው የሚያተኩረው። አንደኛ ኢኮኖሚው በዓለም ደረጃ አምስተኛ ደረጃ የሚባል ኢኮኖሚ ያለው ነው። ከ1.5 ትሪሊዮን በላይ የኢኮኖሚ ዘርፍ ነው። ሁለተኛ መጠበቅ የሚፈልግ ነው። ማለትም ከብክለት እና ያላግባብ በመጠቀም እንዳያልቅ ጥንቃቄ ይፈልጋል። በሶስተኛ ደረጃ ደግሞ ተጠቃሚነቱን ለስራ እድል ፈጠራ፣ ለምግብ ራስን ለመቻል ዋና ቁልፍና ሌሎችንም ኢኮኖሚዎች ደግሞ የሚያነቃቃ የስራ ዘርፍ ነው። ምናልባት እንግዲህ ኢጋድ እንደምናስታውሰው ከ15 ቀን በፊት በነበረው ጉባኤው ላይ በተለይ አባል ሀገራቱ በዋነኛነት በዚህ በብሉ ኢኮኖሚ ላይ እንዲሰሩ ምክር ሀሳቦችንም ጭምር ሲያቀርብ ነበርና እንዴት ነው በዘላቂነት እንዴት መጠቀም ይቻላል በተለይ ብሉ ኢኮኖሚና ምናልባት አንዳንድ ጊዜ የሚነሳባቸው ችግሮችም ይኖራሉ። ብሉ ኢኮኖሚን በመጠቀም ረገድ ውስጥ የራሱ የሆኑ በተለይ የተፈጥሮን ሀብት እንዴት አድርገን መንከባከብ እንዳለብን በራሱ ትልቅ ነገር ይነሳልና እንዴት የተፈጥሮን ሀብት ጠብቆ ይህንን ደግሞ በዘላቂነት መጠቀም ይቻላል የሚለውን ከኢጋድ ምክር ሀሳብ ጋር አቅናሽ ሰው ይንገሩ። ይሄ ጥሩ ጥያቄ ነው።
ይሄንን ኢኮኖሚ በአግባቡ ካልያዝ ነው ለከፍተኛ እንትን ይዳረጋል። ለምሳሌ ዓለም አቀፍ ያለውን የውቅያኖስ ሁኔታ ብንወስድ ከመሬት በሚጣሉ ቆሻሾች ወይም የተለያዩ ነገሮች 97% ብክለት ይደርስበታል። 3% ደግሞ ከመርከቦችና ከባህር አካባቢ ነው። እና ይህን 97% ማንቀንሶ ከሆነ ከውቅያኖስ የምናገኘውን የአሳ ምርትም ሆነ የተለያዩ አይነት ነገሮች እያጣን ነው የምንሄደው። ወደ ሀገራችን ስንመጣ ተመሳሳይ ነገር ነው። በአብዛኛው ወንዞቻችን፣ ሀይቆቻችን ከብክለት የጸዱ አይደሉም እና እነሱን መንከባከብ እንዳይበከሉ ክትትል ማድረግ እና በተቻለ መጠን ደግሞ እንደ እንቦጭ አይነት እና የተለያዩ ምህዳራቸውን የሚያጠፋ እዛ ላይ ያሉ እንስሳቶችን፣ እጽዋቶችን እንትን የሚሉ ነገሮችን ያንን የመከላከል እንቅስቃሴ ላይ በከፍተኛ ሁኔታ መስራት ያስፈልጋል። እንግዲህ ወደዚህ ዘርፍ ሲገባ ሀገራችን ኢትዮጵያ ያላት የብሉ ኢኮኖሚ ወይም ደግሞ ያላት የውሃማ አካላት ሀብት ምን ያህል ነው? በምን ያህል እየተጠና ነው? ተጠቃሚነት ላይስ ያለን እድል ምን ያህል ነው የሚለውን እስኪ እንመልከተው። ይሄ እንግዲህ ኢትዮጵያ ብዙ የውሃ ሀብት አላት እና በአጠቃላይ ወደ 224.4 ቢሊዮን ኪዩቢክ ሜትር የሚሆን የውሃ ሀብት እንዳላት እንግዲህ አንዳንድ ጥናቶች ያሳያሉ። በተለይ ኢጋድ ያጠናው ይሄንን ነው። ከዚህ ውስጥ 47,000 የሚሆን ሜጋዋት ያልተነካ የማመንጨት አቅም አለን። በማሪታይም ትራንስፖርት ደግሞ ከሰብ ሳሃራን አፍሪካ ወይም ከሳሃራ በታች ካሉ የአፍሪካ ሀገሮች የተሻለ እንቅስቃሴ ለማድረግ እየሞከርን ያለ ነው እኛ ነን። ማለትም የኢትዮጵያ ባህርና ትራንስፖርት ሎጂስቲክስ አገልግሎት 11 መርከቦች አሉት። ባህረኞች ደግሞ ከ400 በላይ ባህረኞች አሉት። ወደ 8 ደረቅ ወደብ አለው። በተጨማሪ ደግሞ ውጭ ሀገር የሚሰሩ ወደ 4800 አካባቢ የሚሆኑ ባህረኞች አሉ እና የማሪታይም ኢንዱስትሪ ታፕ ለማድረግ እንቅስቃሴ እያደረግን ነው። በሶስተኛ ደረጃ የአሳ ሀብታችን ነው። የአሳ ሀብታችን ተነካ ለማለት አያስችልም። እንግዲህ ጥናቶች የሚያሳዩት ወደ 89577 ቶን በአመት ማምረት እንደምንችል ነው። ከዚህ ውስጥ ግን 1% መጠቀም አልቻልንም። እሱም በጣም ሰፊ የብሉ ኢኮኖሚ ዘርፍ ነው። ሌላውና ዋናው ቱሪዝም ነው። በባህር ዳርቻ፣ በወንዞች፣ በሀይቆች ዳርቻ አካባቢ መዝናናት ከፍተኛ የመንፈስ እርካታ የሚሰጥ ነው። በብዙ ዓለማት ደግሞ ይሄንን ሀብት በጣም ይጠቀሙበታል። እኛ አካባቢ ግን የተፈጥሮ ሀይቆች አሉን፣ አርቲፊሻል የተሰሩ ዳሞች አሉን። እነሱ አካባቢ እንኳን የመዝናኛና የቱሪዝም እንትን አድርገን በደንብ እየተጠቀምን አይደለም እና እሱን ሞደርናይዝ ማድረግ እና መጠቀም ያስፈልጋል። አንዳንድ ቦታ ላይ ለምሳሌ እኔ የማየው ምንድን ነው፣ ውሃው ዳርቻ አካባቢ አንዳንድ እንቅስቃሴዎች አሉ፣ ግን ውሃው ላይ የወተር ስፖርት አክቲቪቲዎችና የመዝናኛ የተለያዩ ነገሮችን እንትን እያልን አይደለም እና እዛ ላይ የሀገር ውስጥ ቱሪዝምንም የውጭ ሀገር ቱሪስትንም ለመሳብ ከፍተኛ እምቅ ሀብት አለ። ያንን መጠቀም ያስፈልጋል። ከዚህ ከሀገር ውስጥ ውሃ ጋር ተያይዞ ደግሞ የሀገር ውስጥ ውሃ ትራንስፖርት ምንም እንኳን በመቶዎች የሚቆጠሩ ጀልባዎች ቢኖሩንም ይሄም ቢሆን አንደኛ ዘመናዊ ጀልባዎች የሉንም። የሀገር ውስጥ ውሃ ትራንስፖርታችን ሞደርን የሆኑ ፖርቶች የሉትም። ለትራንስፖርት አገልግሎት በሰፊ እየዋለ አይደለም። በጣም የተወሰኑ አንድ ሁለት ሀይቆችና ወንዞች ላይ ነው የትራንስፖርት አገልግሎት እየሰጠን ያለ እና ከፍተኛ እምቅና አለው። ያንን ቀስ በቀስ እያሳደግን እየጠበቅ ነው እንትን ማለት አለብን። ሌላኛው የማዕድን ዘርፍ ነው። የማዕድን ዘርፍ የጨው ማምረት ላይ ለምሳሌ ወደ አፋር አካባቢ የሚታዩት እና የሶዳ አሽ የመሳሰሉ ከውሃዎቻችን ውስጥ የሚገኙ ሀብቶች አሉ። እነሱንም እንደዚሁ መጠቀም ያስፈልጋል። ሌላው በመጨረሻ እኛ የሀገር ውስጡን ብቻ ሳይሆን በዓለም አቀፍ ደረጃም ደግሞ ሀይሲስ የሚባል ወይም ዋናው የውሃ አካል ላይ የመጠቀም መብት አለ። እዛ ላይ የማሪታይም ትራንስፖርት ላይ መጠቀም መብት አለን። የአሳ ማስገር መጠቀም መብት አለን። የማዕድን ማውጣት መጠቀም መብት አለን እና ካሁኑ ፋውንዴሽን ወይም ደግሞ ካሁኑ መሰረት ካልጣልን እሽቅድድም ነው ያለው። አሁን ቦታ የመያዝና
ፖቴንሻሎችን እየለዩ ለመጠቀም እሽቅድድም ላይ አለና እዛም ላይ ዝግጅት ያስፈልጋናል እና የአጭር የመካከለኛ የረጅም ጊዜ እቅድ አውጥተን ይሄንን ብሉ ኢኮኖሚ ለመጠቀም ካሁኑ ተቀናጅተን መስራት ያስፈልጋል። እንደ ሀገር የሆል ጎቨርንመንት አፕሮች የሚባለውን ሲስተም መከተል አስፈላጊ ነው ብዬ አምናለሁ። ምናልባት እንግዲህ ቀደም ብለውም ያነሱ ነበር ከዚህ ከምቦጭ አረም ጋር ተያይዞ እንግዲህ የዚህ በብሉ ኢኮኖሚ ላይ ትኩረት አድርጎ መስራት ከሚያስገኘው አበርክቶ በተጨማሪ ደግሞ በተለይ የተፈጥሮ ሀብቶች ተጠብቀው እንዲሄዱም በራሱ ትልቅ አበርክቶ አለውና ምናልባት ጉዳዩ አዲስ ከመሆኑ አንጻር ብሉ ኢኮኖሚ አዲስ ነው ለኢትዮጵያውያን ገና ጉዳዩንም ስንሰማውና ምናልባት በደንብ አበርክቶቹ ላይ በደንብ ብናወራና የሚያስገኛቸው ጠቀሜታዎችን የተፈጥሮ ሀብት ከመጠበቅ አንጻርም እሱም ያብራሩልን። አዎ የተፈጥሮ ሀብት ጥበቃ እንግዲህ እንደምታዩት ሰፋ ያለ እንትን ነው። አንደኛውና ዋናው የግሪን ሃውስ ጋዝ የሚባሉትን ልቀቶች ነው። ከሱ ጋር በተያያዘ ዓለም ከዓለም ጋር አብረን መሄድ ያስፈልጋል። ማለትም የሃይድሮካርበን የሚባለው የፊውል እንትን ከፍተኛ የሆነ የግሪን ጋዞችን የመበከል እንትን እንዳለው ጥናቶች ያሳያሉ። ከዚህ ጋር ተያይዞ ይሄንን በኦልተርኔት ፊውል በሌላ አማራጭ የመተካት የግሪን ኮንሰፕት አለ። ሚታኖል፣ ኤታኖል የተለያዩ አይነት የፊውል አይነቶች የመጡ አሉ። ሌላው ደግሞ ኤሌክትሪክ ፊውል እና የምንጠቀማቸው መኪኖችም መርከቦችም የተለያዩ የትራንስፖርት እንትኖችን ወደዛ እንትን ማለት አንደኛው ነው። ሁለተኛው እንግዲህ በአምስት እንለየዋለን የማሪታይም ፖሉሽን እንትን ላይ አንደኛው የዘይት በዘይትና የመሳሰሉ ነገሮች ባህሮች ይበከላሉ እና የዘይት ብክለት በጣም ከፍተኛ አደጋ የሚያደርሰው የአሳና የባህር ላይ ወይም የሀይቅ ላይ የወንዝ ላይ አኒማሎች ላይ ነው። እንስሳዎች ላይ ከፍተኛ ጉዳት ያደርጋል። ሌላ ሁለተኛው ደግሞ የጋዝ ይሄ ቶክሲክ ጋዝ፣ ይሄ ደግሞ ለሰው ልጅም ለእንስሳትም ለእጽዋትም ከፍተኛ አደጋ እንትን የሚያደርግ ነው። ሶስተኛው የጋርቤጅ ነው። ጋርቤጅ ማለት የቤታችን የሚወጣው የተለያየ ቆሻሻ አይነት፣ እሱም ከፍተኛ የሆነ ጉዳት ያደርሳል። አራተኛው ደግሞ ሽንት ቤት ፍሳሽ ነው። ይሄም የሽንት ቤት ፍሳሽ የተለያዩ ከፍተኛ አይነት ኬሚካሎችም ስላሉት እሱም ራሱ ተጣርቶ ተስተካክሎ ካልፈሰሰ ሄዶ ሄዶ ወደ ባህር፣ ወደ ውቅያኖስ፣ ወደ ወንዞቻችን ላይ ስለሆነ ከፍተኛ ጉዳት ያደርሳል። የመጨረሻውና አሳሳቢ የሆነው ደግሞ አሁን የፕላስቲክ ነው። ፕላስቲክ እንደምታውቁት ከፍተኛ አገልግሎት በመስጠት ላይ ይገኛል። አብዛኞቻችን የምንለብሳቸው የምንጠቀማቸው ነገሮች ቱስፔስቱ ምንም ሁሉ ፕላስቲክ ነው። በዛው ልክ ደግሞ ነን ባዮዲግሬደብል ይባላል። ነን ባዮዲግሬደብል ማለት በአማርኛ ምንድን ነው? በቀላሉ የማይፈጭና ሪሳይክል የማይሆን ነው። ስለዚህ የፕላስቲክ ምርት በጣም በጥንቃቄ ልንጠቀምበት የሚገባ ነው። እሱ ባህር ላይ ውቅያኖስ ላይ ሄደ ማለት አንደኛ ፕላስቲክ በተፈጥሮ የሚያምር ነው። ከለሩ ቀለሙ ያምራል እና በቀላሉ እንስሳዎች አትራክት ያደርጋቸው እና ያንን ሄደው በሚመገቡበት ጊዜ የተለያየ ኮምፖነንቶች ኬሚካሎች ስላሉ እነሱም ይሞታሉ። ተመልሶም ደግሞ እኛን በምግብነት ስለምናውላቸው ወደኛው ሰውነት የሚገባ ነው እና አንዳንድ ጥናቶች በተወሰነ ፐርሰንት አሁን የሚታየው የካንሰር በሽታ ከፕላስቲክ ኮንሰምፕሽን ጋር እንደሚገናኝ እያመላከቱ ነው እና ፕላስቲክ ይሄ ጋርቤጅ ወይም ደግሞ የውሃ ቦትሉም ብቻ አይደለም። የምንጠቀማቸው ሳሙናዎች፣ ሻምፖዎች ከፕላስቲክ ጋር የተገናኙ ብዙ ነገሮች አሉና እነዚህን በከፍተኛ ደረጃ መቀነስ፣ በተቻለ መጠን ሪሳይክለብል የሆኑ ማቴሪያሎች መጠቀም፣ የፔፐር ባጎች፣ የወረቀት ባጎች መጠቀም እና ይህን የመሳሰሉትን ማድረግ ነው። ሌላ ሁለተኛው የአካባቢ ጥበቃ ላይ የግሪኒንግ ኮንሴፕት ነው ወይም ደግሞ የችግኝ ተከላና የባህር ዳርቻዎችን በአትክልቶች እንትን ማድረግ ይሄ የመሬት መሸርሸርን መቀነስና ምርታማነትን መቀነስ ነው። ይህንን ካደረግን የብሉ ኢኮኖሚያችን ከፍተኛ የሆነ ጥቅም ላይ መዋል የምንችልና ለምናደርገው በተለይም ደግሞ በምግብ ራስን ለመቻል የምናደርገው እንቅስቃሴ ላይ ከፍተኛ ጥቅም ላይ ልናውለው የምንችል የኢኮኖሚክ ዘርፍ እንደሆነ ነው አሁን ጥናቶች ያሳዩ ያሉት። መልካም ካፕቴን፣ እንግዲህ የብሉ ኢኮኖሚ ይህን ያህል ጠቀሜታ ያለው ለሀገር ኢኮኖሚ ብሎም ለዓለም ላይ ኢኮኖሚው ሰፋ ያለ ጥቅሙ ሰፋ ያለ እንደመሆኑ መጠን በሀገራችን ደግሞ አሁን በቅርብ ጊዜ ነው የተጀመረውና ይህንን ሀሳብ
ከማስተዋወቅ አኳያ ህብረተሰቡ ከዚህ ዘርፍ በደንብ ተጠቃሚ እንዲሆን ከማስተዋወቅ አኳያ በእናንተ በኩል በመንግስት በኩል እየተሰሩ ያሉ ስራዎች ምንድናቸው የሚሉን እንዳስ? በእኛ በኩል መጀመሪያ ይሄንን ኮንሰፕት ስናየው እንደ ማሪታይሙን የሚቆጣጠር ድርጅት ከመሆን አንጻር መጀመሪያ የስዎት አናሊሲስ እና ሪሰርች ለመስራት ነው የሞከርነው። ዓለም ወዴት እየሄደ ነው እና እንደምታውቁት እኛ ወደብ የሌለን አገሮች ስለሆንን የሌላው ዓለም አንድ ለምሳሌ አይላንድ የሆነች ሀገር የምታወራው አይነት ብሉ ኮንሰፕት ሳይሆን ለኛ ሀገር የሚስማማ አይነት የብሉ ኢኮኖሚ ለመቅረስ ነው እንቅስቃሴ ይሄድ ነው። ያንን በከፍተኛ ሁኔታ የተለያዩ አማካሪዎችን ሰባስበን ጥናት ለማድረግ ሞከርን። ያንን ደረጃ ካለፈን በኋላ በዜሮ ድራፍት ደረጃ የተወሰነ ፔፐር አወጣን። በመቀጠል ደግሞ እንደዚህ አይነት የፓነል ዲስከሽኖች ለማድረግ ሞክረናል። በተለያዩ አንድ ሁለት ቻነሎች የፓነል ዲስከሽን ለማድረግ ሞክረናል። ስቴክሆልደሮች የምንላቸውን በተለይ ይመለከታቸው የምንላቸውን አካሎች እያሰባሰብን ሲምፖዚየም ለማድረግ ሙከራ ጀምረናል። አሁን ግን ከዛ በላይ ደግሞ ኢጋድ ደግሞ በአባል ሀገራቱ በኩል ይሄንን ኮንሴፕት ይዞ ስለመጣ ከኛ በኩል የተጀመረውን ጅማሪና ኢጋድ ይዞት የመጣውን በአንድ ላይ በማድረግ ደግሞ አገራዊ የሆነ ሰነድ ፕሮዲውስ ለማድረግ እንቅስቃሴ ላይ ነን። እንደምታውቁት ይሄ በአንድ መስሪያ ቤት በአንድ ድርጅት ሳይሆን ከፍተኛ ቅንጅት ይፈልጋል። ይሄ ትልቅ የኢኮኖሚ ዘርፍ ነው። ልክ አግሪካልቸር ኢኮኖሚ ሴክተር ኢኮኖሚ እንደምንለው ከፍተኛ እንትን ስለሆነ ቅንጅትን የሚፈልግ ነው እና በሀይ ሌቭልም መመራት የሚፈልግ ነው። አሁን ወደዛ ለማድረስ እንቅስቃሴ እያደረግን ነው የምንገኘው። በጣም እናመሰግናለን። ካፒቴን ጌትነት አባይ በኢትዮጵያ ማሪታይም ባለስልጣን የማሪታይም አስተዳደር ዳይሬክቶሬት ዳይሬክተር ናቸው። በጣም እናመሰግናለን። እኔም አመሰግናለሁ። መልካም ቀን። እሺ፣ ሰላም ቀን። ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷ ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ በምንም የማይተኩ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ህይወት በአንድ ጀንበር አትረታ። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትም ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናዎት ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ህይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪያውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኮፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ረመዳን ሙባረክ። ኮፕ አልሁዳ እውነተኛ አጋሮ። እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115513509 ወይም 0115172525 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል የተለያዩ በምዕራፍ አንድ ዝግጅታችን የተለያዩ ጉዳዮችን ወደ እናንተ ስናደርስ ነበር። የስፖርት፣ የማህበራዊ ሚዲያ ቅኝት
እንዲሁም ደግሞ ከሀገር ውስጥ ጉዳያችን አዲስ የሆነውንና ሀገራችንን በኢኮኖሚ ተጠቃሚ የሚያደርግ የብሉይ ኢኮኖሚ ወይም ደግሞ በተለይ በውሃ ማዕከላት ላይ ልማትን በማድረግ ተጠቃሚ የምንሆንበትን ዘገባ ወደ እናንተ ይዘን መጥተን ነበር። በዚህ ላይም ሰፋ ያለ ማብራሪያ ካፕቴን ሰጥተውን ነበረ። እንግዲህ ከእሳቸው ገለጻ ለመረዳት እንደሞከርነው ሀገራችን ኢትዮጵያ በውሃ ማዕከላት ምቅ ሀብት ያላት ሀገር እንደሆነች ይታወቃል። ነገር ግን ከዘርፉ ምንም አልተጠቀምንም ማለት በሚቻልበት ደረጃ ያለን ከመሆኑ አኳያ አሁን ላይ ይህን ዘርፍ በስፋት ለማስተዋወቅና ተጠቃሚ ለመሆን እየተሰራ እንደሆን ያገኘነው መረጃ ያመለክታል። አዎ፣ በተለይ ደግሞ እዚህ ዘርፍ ላይ ከፍተኛ ጥንቃቄ የሚፈልግ ነው። ያው ብሉ ኢኮኖሚ ምናልባት ከሚያስገኛቸው አበርክቶዎች ጎን ለጎን ደግሞ የራሱ የሆኑ በተለይ ከተፈጥሮ ጋር በተያያዘ ይዟቸው ሊመጣቸው የሚችሉ ችግሮች እንዳሉበት ጥናቶችን እየተመለከትኩኝ ነበር እና ይሄኛው ምን ይፈልጋል? አንደኛ ዘርፉ ላይ በቂ የሆነ አቅም ያለው የሰው ኃይል ይፈልጋል። ምክንያቱም በብሉ ኢኮኖሚ ላይ ትኩረት አድርገሽ ስርፍን በምትፈልጊበት ወቅት ላይ የተፈጥሮ ሀብቶችን ጭምር ሊያሳጣሽ ይችላል። ምክንያቱም ለምሳሌ ወንዞች ላይ፣ ሀይቆች ላይ ሊሰራ ይችላል። ብዙ ጊዜ ደግሞ አይተናል፣ ለምሳሌ ኃይል ማመንጫነት ሲውሉ ወይም ለአሳ ማስገሪያነት ሲውሉ እናያለን። ነገር ግን እነሱም ደግሞ ተጠብቀው መቆየት አለባቸው። ይሄኛው ምናልባት የቀጣይ ቤት ስራቸው ይሆናል ብለን ነው የምናስበው። ግን መልካም ጅማሮ ነው። አዎ፣ እንግዲህ ከዘርፉ ለመጠቀም እንቅስቃሴዎቹ ተጠናክረው ይቀጥላሉ የሚል እምነት አለን። አሁን 2 ሰዓት ሆኗል። የሰዓቱን አጫጭር መረጃዎች በድጋሚ ሊያሰማን ባልደረባችን መሐመድ አልቃድር እዚህ ስቱዲዮ ይገኛል። በድጋሚ እንኳን ደህና መጣ። እንኳን ደህና ቆያችሁ። ቆይታችን እንዴት ነበር? ቆይታችሁ አሪፍ ነበር፣ እየተከታተልኳችሁ ነበር። ቆንጆ ቆይታ ነው የነበራችሁ። ተመልካቾችም ያንን ቆይታችሁን እየተመለከቱ ይመስለኛል እና ጥሩ ጊዜ ይኖረናል ብለን እናስባለን። አመሰግናለሁ። አመሰግናለሁ። የተከበራችሁ ተመልካቾቻችን 2 ሰዓት ሆኗል። የሰዓቱን ዜናዎች የማስደምጣችሁ መሐመድ አልቃድር ነኝ። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ በክልሉ በተያዘው 3ኛ ሩብ ዓመት በተከናወኑ ተግባራትን አስመልክቶ በሰጠው መግለጫ የመጡ ለውጦችና ጉድለቶችን አንስቷል። በክልሉ የታችኛው የመንግስት መዋቅር አለመጠናከርና ሰላምና ጸጥታን ለማስፈን በሚሰራው ስራ በሁሉም ዞኖች ወጥነት አለመኖሩ እንደ ክፍተት መለየቱን የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጸዋል። አሸባሪውን የሸኔ ቡድን ለማጥፋት ህዝባዊ አደረጃጀቶችን በመፍጠር ሰላምና ጸጥታን ለማረጋገጥ እንደሚሰራም አቶ ኃይሉ ተናግረዋል። በክልሉ የአገልግሎት አሰጣጥ ላይ የሚስተዋሉ የህዝብ ቅሬታዎችን ለመፍታት የመንግስት አመራሮች ላይ እርምጃ መወሰዱን የቢሮ ኃላፊው አንስተዋል። በከፍተኛ የትምህርት ተቋማት ለሚመረቁ ተማሪዎች ለመሰጠት የታሰበው የመውጫ ፈተና ከወዲሁ በቂ ዝግጅት ሊደረግበት እንደሚገባ ተገለጸ። ፈተናው በሁሉም የትምህርት አይነት ከመንግስትና ከግል ዩኒቨርሲቲዎች ለሚመረቁ ተማሪዎች የሚሰጥ ሲሆን ከ2015 የትምህርት ዘመን መጨረሻ ይጀምራል ተብሏል። የትምህርት ሚኒስቴር የመውጫ ፈተናውን ለመስጠት ሲወስን የመምህራንን የሙያ ብቃት ማሳደግና የመሳሰሉ ሌሎች ጉዳዮችን ማስቀደም እንደሚጠበቅበት ለኢቲቪ አስተያየት የሰጡ የመምህር ተናግረዋል። ተመራቂዎቹ ለሙያ የሚያስፈልገውን እውቀትና ክህሎት ይዘው መምጣታቸውን ለማረጋገጥ የሚያስችል ፈተና ማዘጋጀት እንደሚያስፈልግም አንስተዋል። ከፍተኛ የትምህርት ተቋማት የሚያስመርቋቸውን ተማሪዎች ብቃት ማረጋገጥ፣ የትምህርት ጥራትን ማሻሻል እንዲሁም የተቋማት አገልግሎት አሰጣጥን ማሳደግ ዓላማ ያደረገው የመውጫ ፈተና ግቡ እንዲመታ ቅድመ ዝግጅት ሊደረግ ይገባል ተብሏል። በሌላም በኩል የዩኒቨርሲቲ መውጫ ፈተና ከሚቀጥለው ዓመት ጀምሮ መሰጠቱ የትምህርት ጥራትን በማረጋገጥ በኩል ጉልህ ሚና ይኖረዋል ሲሉ ባለሙያው ተናግረዋል። ፈተናው ከዚህ ቀደም በሕግና በጤና የትምህርት ዘርፎች ሲሰጥ በመቆየቱ አሁን ላይ አዲስ የሚሆንበት ምክንያት እንደሌለም ጠቅሰዋል። ኢትዮጵያ ዜጎቿን በብሉ ኢኮኖሚ ዘርፍ ተጠቃሚ ለማድረግ እየሰራች መሆኑ ተገለጸ። በኢትዮጵያ ማሪታይም ጉዳይ ባለስልጣን ዓለም አቀፍ ማሪታይም ሕግ ባለሙያ አነኔ ቀጀላ ኢትዮጵያ ዜጎቿን ተጠቃሚ ለማድረግ በብሉ ኢኮኖሚ ዘርፍ መስራት ከጀመረች አጭር ጊዜ ነው ብለዋል። በአሁኑ ወቅትም በአሳ ማስገር፣ ቱሪዝም፣ ትራንስፖርት፣ ወደብ ግንባታ፣ በኤሌክትሪክ ኃይልና በሌሎች ዘርፎች ከምስራቅ አፍሪካ ሀገራት ጋር እየሰራች መሆኑን ጠቁሟል። በዘላቂ ልማት ግቦች ከተቀመጡ 17 ግቦች አንዱ ለብሉ ኢኮኖሚ ትኩረት የሚሰጥ ሲሆን ዘርፉን ለዜጎች ብልጽግናና ዘላቂ እድገት አካታች ባለው መልኩ መጠቀም እንደሚቻልም ያስቀምጣል። ዘገባው የኢዜአ ነው።
በመጨረሻም ከውጪ የብራዚሉ አማዞን ጫካ የደን ጭፍጨፋ የገጠመው መሆኑ ተገለጸ። በአንድ ሚሊዮን በላይ ዜጎችና ከሶስት ሚሊዮን በላይ የእጽዋትና የእንስሳት ዝርያዎችን የያዘው የአማዞን ደን ባለፉት ሶስት ወራት ብቻ ይዞታው ከ13200 ስኩዌር ኪሎ ሜትር ያህሉ ደን ተጨፍጭፏል ነው የተባለው። በአማዞን ጫካ የኢንዱስትሪ መስፋፋት፣ የማዕድን ቁፋሮና የመሬት ወረራ ዳግም ለችግሩ መባባስ ዋነኛ መንስኤዎች መሆናቸውን የአካባቢ ጥበቃ ተሟጋቾች ተናግረዋል። የሀገሪቱ መንግስት ችግሩን ችላ ማለቱ ደግሞ ሁኔታውን አሳሳቢ እንዳደረገው ተገልጿል። ወደ ተመልካቾች የሰዓቱ ዜናዎቻችን በተከታተላችሁት መልኩ ተጠናቀቁ። መሐመድ አልቃድር ነበርኩ። መልካም ቆይታ እንዲሆንላችሁ እመኛለሁ። ዜናዎቻችን እነዚህ ናቸው። እናመሰግናለን። ተመልሰናል ተመልካቾቻችን። የምዕራፍ ሁለት ዝግጅታችን እንግዲህ አጫጭር መረጃዎችን በማስቀደም ጀምረናል። በተከታይነት የምንመለከተው ሁለተኛውን የሀገር ውስጥ ጉዳያችን ነው። ይህ ጉዳይ ደግሞ ከጤና ጋር የተያያዘ ነው። አስቸጋሪ የሚባል የልብ ቀዶ ሕክምና በሀገር ልጅ ቡድን ብቻ እየተካሄደ እንደሚገኝ ተገልጿል። በዶክተር ፈቃድ አገዋር የልብና ሳምባ ተከፍቶ በሚሰራ ማሽን የልብ ቀዶ ህክምናን በመምራት ፈርቀዳጅ የሆኑ ህጻናትና የአዋቂ የልብ ቀዶ ህክምና ሐኪም እንደሆኑም ይታወቃል። አው ከ300 በላይ የልብ ህክምናን በመምራት ውስብስብ የተባሉትን በስኬት ማከናወን ችሏል። ቆይታ ያደረጉት ከሪፖርተራችን ሙሉ ግርማይ ጋር ነው። ከራሳቸው አንደበት እንደሚከተለው ይቀርባል። ስሜ ዶክተር ፈቃድ አጓር ይባላል። የምሰራው በኢትዮጵያ የልብ ህክምና ማዕከል ውስጥ የህፃናትና የአዋቂ የልብ ቀዶ ጠጋኝ ሐኪም ነኝ። የልብ ጠጋኙ ማስታወሻ የሚለው መጽሐፍም ደራሲ ነኝ። የሂሊንግ ቫልቭስ ኢትዮጵያ የበጎ አድራጎት ድርጅት መስራች ነኝ። አሁን ላይ ወደ 360 የሚጠጉ የልብ ቀዶ ጥገናዎችን ኢትዮጵያ ውስጥ ከጀመርን ጀምሮ እንሰራለን። የልብ ቀዶ ጥገና ኢትዮጵያ ውስጥ እኔ ትምህርቴን ጨርሼ እስከመጣሁበት ጊዜ ድረስ በፈረንጆች በሚሽነሪ ወይም በበጎ አድራጎት በሚመጡ የውጭ ዜጎች ብቻ የሚሰራ ነበር። ነገር ግን እኛ ትምህርታችንን ጨርሰን ከመጣን በኋላ በሙሉ የኢትዮጵያ ቡድን በራሳችን እውቀት በራሳችን ዜጋ በኢትዮጵያውያን የሚመራ የልብ ቀዶ ጥገና እንዳየኸው በመጽሐፋችንም ላይ የልብ ቀዶ ጠጋኙ ማስታወሻም ላይ እንደሰፈረው ማከናወን ችለናል። የልብ ቀዶ ጥገና ዓለም እንደሚያውቀው በጣም የተወሳሰበ ሶፍስቲኬትድ ለግዠሪየስ በጣም ውድ፣ ምክንያቱ ደግሞ ብዙ ቴክኖሎጂ የሚፈልግ እጅግ በጣም የበዙ ባለሙያዎች የሚሳተፉበት በመሆኑ አፍሪካ ውስጥ እንኳን ከሰሜን አፍሪካና ከሳውዝ አፍሪካ ውጪ በአብዛኛው አፍሪካ ውስጥ ያሉ ሀገሮች እስካሁን ድረስ በውጭ ዜጎች እየታገዙ ነው የልብ ቀዶ ጥገናን የሚያደርጉት። ልብ ውስጥ የበቀለ እጢ ነው። እጢው ደግሞ ጥርስ አለው፣ ሳምባ አለው፣ የአንጎል ሴሎች አሉት፣ የቆዳ ሴሎች አሉት፣ የጸጉር ሴሎች አሉት። እኛ ቴራቶማ ነው የምንለው። እንግዲህ ልብ ውስጥ ነው የበቀለው። ይሄ በታሪክ እንደዚህ አይነት እጢ በዓለም ላይ የታየው አንድ ጊዜ ብቻ ነው። የኔ ሁለተኛ ቢሆንም በሳይዙም የኛ የሰራ ነው ትልቅ ነው። ሁለተኛ እኛ ሰርጀሪውን የሰራንበት መንገድ እነሱ ከሰሩበት መንገድ ይለይ ነበር። እኛ የሰራ ነው ትልቅ ኦፕሬሽን፣ ዓለም አቀፍ እውቅና ያለው ትልቅ ጽሁፍ ጽፈናል። ጽሁፉም ያው በትልቁ በሚባለው የልብ ቀዶ ጥገና ጆርናል ላይ ወጥቷል። ይህ እጢ እጅግ ያልተለመደ ነው። በአዋቂ ላይ ሲከሰት ውጤቱም የተሳካ ነበር። እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ አቶ ህሩይ አሊን እዚህ ስቱዲዮ ጋብዘናቸዋል። አቶ ህሩይ በማለዳ ስለመጡ እናመሰግናለን። እኔም አመሰግናለሁ። እንግዲህ ቀደም ብለን ያው ዘገባውንም ተመልክተነዋል ና እስቲ በዋነኛነት የዚህ የልብና ሳምባን ተክቶ የሚሰራው ቴክኖሎጂ የልብ ህክምናውን ምን ያህል እያገዘ እንደሚገኝ ከሱ ማስቀደም እንጀምር። ያው እንግዲህ ምንድነው መሳሪያዎች መሟላት አለባቸው። ያሁን ያልከው መሳሪያ አንዱ ነው። ግን ያው ሁልጊዜ ተከታታይ የሆነ እኛ ሀገር ከውጭ የሚመጣ እቃ ነው። በአግባቡ መያዝ፣ በአግባቡ የመከላከል ጥገና ማድረግ ምናምን ያስፈልጋል እና በቂ ነው ግን አይባልም። በሆስፒታልም ደረጃ 110 እና 120 ሚሊዮን ህዝብ አላት ለምትባል ትልቅ ሀገር ይሄ በቂ አይደለም። ግን እንደ ጅማሮ ጥሩ ነው ያለው እና ጥሩ እያገዘ ነው የሚገኘው።
እንግዲህ ቀደም ሲል በዜናችን ላይ እንደተመለከት ነው ማዕከሉ አስቸጋሪ የሚባሉ የልብ ህክምናዎችን እየሰራ እንደሆነ ይታይተናልም ይታወቃል። ከዚህ አንጻር የባለሙያዎች መተጋገዝ እንዴት ሊገለጽ ይችላል? እንግዲህ በቅርብ ነው የዛሬ 5 አመት ነው ብዙዎቹ የውጭ ትምህርታቸውን ጨርሰው ወደዚህ ሀገር የተመለሱ። ባለፈው 5 አመት ውስጥ እጅግ አስቸጋሪ በሚባል ሂደት ውስጥ በጣም ብዙ ህይወት ማዳን ተችሏል። ግን ባቅሙ ልክ አይደለም ሆስፒታሉ እየሰራ ያለው። ሁሌም ድሎች ስናገኝ ምን እናገረው ለህብረተሰቡ ይሄንን ነው። 1/3 የሆስፒታሉን አቅም ነው እየሰራን ያለ ነው ባለው የህክምና መሳሪያዎችም ባለሙያዎችም ጭምር ማለት ነው። ለዚህ ትልቁ ማነቆ ያው ያላቂቃዎች በአገር ውስጥ አለመገኘት ነው። እኛም ደግሞ ቀጥታ የመግዛት ሂደቱ ስለሌለን ነው ያንን እያረግን ያለ ነው። ባለፈው 2 አመት ደግሞ ከዚህ ከኮቪድ ጋር በተያያዘ ድሮ ይመጡ የነበሩት ከውጭ ሀገር ቀድሞ ይመጡ የነበሩት የበጎ ህክምና ቡድኖች መምጣት ስላቆሙ ከኮቪድ 19 ጋር በተያያዘ በኋላም ደግሞ ከዚህ አገር ውስጥ ካለው ችግር ያው እኛ ጋር ካለ ምዕራባውያኖቹ ያወጡት የነበረው ሪፖርት ከኛ ጋር አሉታዊ ተጽዕኖ ያለው ስለነበረ ለመምጣት ፈቃደኞች አልነበሩም። አሁን ባለፈው 1 ወር ውስጥ 2 የካትላ ሚሽን አድርገናል። ሰኔ ላይ ደግሞ 1 የኦፕነር ሰርጀሪ የሚሰራ ቡድን አምጥተናል። ነገሮች እየተከፈቱ ይመጣሉና የተሻለ ይሆናል ብለን እናስባለን። ግን በዘላቂነት ባለሙያው አለ፣ ፋሲሊቲው አለ፣ ሆስፒታሉ አለ፣ ሌሎች ባለሙያዎችም አሉ እንደ ነርስ ሌሎችም። ስለዚህ አገር ውስጥ የሚገኝበትን እነዚህ አላቂቃዎች አገር ውስጥ የሚገኝበትን ነው አጠንክሮ መስራት የሚገባው። በእኛ በኩል ከመድኃኒት ፈንድ አቅርቦት ባለስልጣን ጋር በቅርበት እየሰራን በቅርብ የገባናቸው ጨረታ እንዲያወጡልን የገባናቸው ኮንትራቶች አሉ። እነሱ ሲገቡ ቢያንስ ለሚቀጥለው 1 አመት ወይ 2 አመት ተከታታይ የሆነ ስራ እንሰራለን ብለን ነው የምናስበው። አሁን ከሰኞ እስከ ሮብ ብቻ ነው። ከሐሙስ ጀምሮ ያለውን እንዲሁ የትምህርት የመማር ማስተማር ወይም ታካሚዎቹ መከታተል ላይ ነው እንጂ ያተኮር ነው። ኦፕራሲዮኑ በትንሹ ከሰኞ እስከ አርብ በትንሹ መደረግ ሲገባው ከሰኞ እስከ ሮብ ብቻ ነው እያደረግን ያለ ነው እና በዘላቂነት ይሄ መፈታት አለበት ብለን ነው የምንወስደው። ቀደም ሲል እንግዲህ እርስዎም አንስተው ነበር ማዕከላችሁን በተደጋጋሚ ያነሳልና በተለይ የዚህ የህክምና አቅርቦቶች እጥረት በተደጋጋሚ የሚነሳ ጉዳይ ነው እና አሁን በምን ደረጃ ላይ ነው ማለት እንችላለን? ያው ባለውም ሂደት የተለያዩ ግንኙነታችንን ቀድሞ የነበረው ግንኙነታችንን ባይመጡም ሐኪሞቹ እቃዎቹን እንዲልኩልን በማድረግ እየሰራን ነው የምንገኘው። አገር ውስጥ ደግሞ በተወሰነ መልኩ የሚገኙት በግል አቅራቢዎችም በመንግስት በኩል ያሉት የሚገኙትንም ደግሞ እየገዛን ስራው አልተቋረጠም። ዛሬ አይደለም በዛ በኮቪድ-19 እንደዛ ትልቅ ጉዳት ያደርስ በነበረ ሰዓት ጊዜ አንዱ ተጠቂዎች የሚባሉት የልብ ታካሚዎች ስለነበሩ በዛ ጊዜ ልንደርስላቸው ስለሚገባ በዛ ጊዜም አላቋረጥም። ግን ምንድነው ካለው የችግሩ ስፋትና ድርጅቱ እና ባለሙያዎቹ ሊሰጡት ከሚችሉት አቅም አንጻር ግን በትክክል እየተሰራ አይደለም የሚል አለ። እነዚህ እንግዲህ ከተለያየ ባለድርሻ አካላት ችግሩን በማስረዳት መፍትሄን ለማግኘት እየሞከረ ነው። በዚህ አጋጣሚ የጤና ሚኒስቴርም በተለይ የክብርት ሚኒስትሯ ቢሮ በጣም በቅርብ ስለሚያግዙን እነዚህ ነገሮች ከሌሎች አጋዥ አካሎች ከውጭ ሀገር የመጡ ጋር በማገናኘትም ሆነ ቀጥታ እነሱ ከምናደርጋቸውን የግዢ ሂደቶች በማገዝ የተሻለ ውጤት ይመጣል ብለን ነው በቅርብ ጊዜ የምናስበው። ግን እዚህ ላይ አትኩረን መስራት አለብን። ሁሉም ነገር አለ፣ ባላቂ እቃዎች ብቻ ነው። ታካሚውም ወረፋ እየጠበቀ ስለሆነ ማለት ነው። እንግዲህ የልብ ህሙማን በሀገራችን በርካታ እንደሆኑ ይታወቃል። በየጊዜው መረጃዎች እየወጡ ስለሚገኙና እንግዲህ ባላቂ እቃዎች ምክንያት ሳምንት ሙሉ ወይም 5 ቀን መሰራት የሚገባው የቀዶ ሕክምና 3 ቀን ብቻ ነው እየተሰራ ያለውና ሙሉ አቅሙን ማዕከሉ ሙሉ አቅሙን ሙሉ እውቀቱን ተጠቅሞ አገልግሎት እንዲሰጥ ምን መደረግ አለበት? አሁን የጤና ሚኒስቴር የሚያግዘው እንዳለ ሆኖ ከሌላውስ ባለድርሻ አካላት ምን ይጠበቃል? ምክንያቱም ችግሩ በጣም ሰፊ ነው። እንዲህ በ2 ቀንና በ3 ቀን ብቻ ተሰርቶ የሚፈታ ስላልሆነ እንግዲህ ምንድነው ባለፉት ረጅም ዓመታት የልብ ህሙማን ለመጣበት ጉዞ ከመንግስትም ከህብረተሰቡ ትልቅ ድጋፍ ሲደረግለት እንደነበረ ይታወቃል። አሁን ድጋፉ ካለው ችግር ጋር እኩል ስላልተመጣጠነ በገንዘብ መድራት የሚችሉ በገንዘብ እንዲረዱ፣ ከውጭ ሀገር ያሉ ደግሞ ኢትዮጵያኖችና ትውልደ ኢትዮጵያኖች እቃ ላይ እነዚህ አላቂ እቃዎችን በመላክ የህክምና መሳሪያዎቹን እዛ ብዙ ሆስፒታል የሚሰሩ ሐኪሞች ነርሶች ስላሉ ይህንን ፕሮግራም የሚሰሙ ገንዘቡ ላይ አይደለም ማተኮር ያለባቸው የሚመጡ እቃዎች ላይ አትኩሮ ቀጥታ ተጠቃሚው
አገልግሎት የሚያገኝበት ነገር ማመቻቸት ያስፈልጋል እና በሀገር ውስጥ ያለው ከመንግስት መስሪያ ቤቶች ጋርም ያለው ነገር በቅርብ እየሰራ ነው። ያው ሁሉ ነገር በፈለግነው ልክ ባይሄድም በቅርብ ጊዜ ውስጥ ግን የተሻለ ውጤት እናመጣለንና አሁን ያለንንም ቁጥር በዚህ በአመት ከ500 በማይበልጥ ህክምና ላይ የተወሰነውን ከፍ ለማድረግ ጥረቶች እያደረግን ነው የሚገኘው። ግን የሁሉም ባለድርሻ አካላት በተለይ ከጤናው ዘርፍ ጋር አብሮ የሚሰሩት የበለጠ በቅርብ መስራት ያስፈልጋል። እዚህ ላይም እየሰሩ ያሉት በተለያየ ቦታ ያሉ የዩኒቨርሲቲ ሆስፒታሎቻችን፣ የግል ሆስፒታሎቻችን በጋራ ሄዶ ታካሚውን ማገዝ እስከሆነ ድረስ በጋራ ያለውን አቅም ተጠቅሞ የተሻለ አገልግሎት መስጠት ያስፈልጋል ማለት ነው። በጋራ መስራትም ያስፈልጋል። በጣም እናመሰግናለን። እንግዲህ አቶ ህሩይ አሊ የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ በማለዳ እንግዲህ ስለተገኙ ከልብ እናመሰግናለን። እኔም በጣም አመሰግናለን። እስከዒድ ወደ ሀገር ቤት ጉዞ አገራችሁ በፍቅር በናፍቆት ተጠብቃችኋለች። ከወገን ጋር መጾም፣ ከናፍቁት መሃል በመገኘት ማዕድ መቋደስ፣ በአገር ሆኖ ታላቁን ጾም መካፈል፣ ለአገር ዱሃ ማድረግ፣ የተቸገረውን ማሰብ፣ ለነፍስያ ማደር ላቅ ያለ ርዝቅ ያስጨብጣል። ባንካችን ከውጭ ሀገር ጥሪውን ተቀብለው ለመጡ ወገኖቻችን የተለያዩ ከወለድ ነፃ የባንክ አገልግሎቶችን አዘጋጅቷል። ለቤትና ለመኪና መግዣ እንዲሁም በተለያዩ የኢንቨስትመንት መስክ ለሚሰማሩ ምቹ ሁኔታን አመቻችቷል። አዋሽ ባንክ እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115513509 ወይም 0115172525 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ህይወት በአንድ ጀንበር አትረታ። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናዎት ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ህይወቶን ይለውጡ፣ የልፋቶን መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪያውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኮፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ረመዳን ሙባረክ። ኮፓን በአልሁዳ እውነተኛ አጋሮ። ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪዎች፣ ለባለስኬቶች አርቆ የሚያይበት አይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። ተመልሰናል ተመልካቾቻችን። አሁን ደግሞ የቢዝነስ መረጃን የምናደርስበት ሰዓት ላይ ነው የምንገኘው። የቢዝነስ መረጃዎችን ልታደርሰን ባልደረባችን ቅድስት ተክላይ እዚህ ስቱዲዮ ትገኛለች። ቅድስት እንዴት አደርሽ? እንደምን አደራችሁ? አለን መቀጠል ትችላለች። አመሰግናለሁ። የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ወደ መጀመሪያው ዜና ያልፋለሁ።
የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ ሊደረግ እንደሆነ ተገልጿል። ይህም ድጎማ ለዝቅተኛ የህብረተሰብ ክፍል ተጠቃሚ ለማድረግ እንደሚያስችል ነው የተገለጸው። በአዲስ አበባ ከሐምሌ 1 ቀን 2014 ጀምሮ ተፈጻሚ ይሆናል የተባለው የድጎማ ስርዓቱ ዝቅተኛ ገቢ ያላቸውን የትራንስፖርት ተጠቃሚዎች ታሳቢ ያደረገ ነው የተባለው። የመንግስትና የግል አውቶቡሶች በከተማ ውስጥና በከተማዎች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 ኮድ 3 ተሽከርካሪዎች የዚሁ ተጠቃሚ ይሆናል። የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎችም ለህብረተሰቡ በተመጣጣኝ ዋጋ አገልግሎት ለመስጠት የታለመ ይህ የነዳጅ ድጎማው አስተዋጽኦ እንደሚኖረው ነው የተገለጸው። የታለመው የነዳጅ ድጎማ አሰራሩን በከተማ ደረጃ ተግባራዊ ለማድረግ ስራዎች እየተሰሩ መሆኑን የአዲስ አበባ ትራንስፖርት ቢሮ ገልጾ በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ ጂፒኤስ መግጠም እንዳለባቸው ገልጿል። የምጣኔ ሀብት ባለሙያዎችም ይህ አሰራር በህብረተሰቡ ላይ የሚኖረውን የኢኮኖሚ ጫና ለማቃለል የራሱን ሚና ያበረክታል ብለዋል። ለተፈጻሚነቱም በትኩረት ሊሰራ እንደሚገባ ነው የተገለጸው። ዘገባው የሪፖርተራችን አባዲ ወይናይ ነው። ወደ ቀጣይ የቢዝነስ ዘገባ አልፋለሁ። ኢትዮ ቴሌኮም የመደበኛ ባለገመድ ኢንተርኔት አገልግሎት በአጋርነት ከሚሰጡ 5 ድርጅቶች ጋር በጋራ ለመስራት ተፈራርሟል። ኩባንያው ስምምነቱን የተፈራረመው ዌብ ስፕሪንግ አይቲ ሶሉሽን፣ ዘርጋው ISP፣ ቪቫቴክ ትሬዲንግ ከዱሌ ቢዝነስ ግሩፕ እና ስካይኔት አይቲ ሶሉሽን ከተባሉ ተቋማት ጋር ነው። በስምምነቱ መሰረትም ኩባንያው ከተቋማቱ ጋር ለ3 ዓመታት በጋራ ይሰራል። በዚህም ድርጅቶቹ የመደበኛ ኢንተርኔት ከፍተኛ ባንድዊዝ ለመውሰድ በሁሉም የሀገሪቱ ክፍሎች ለሚገኙ ደንበኞች አገልግሎት መስጠት ይችላሉ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬዎት ታምሩ እንደገለጹት ስምምነቱ የአገልግሎት ተደራሽነትን ለማስፋት ያስችላል ብለዋል። በተጨማሪም ኢንቨስትመንትን ለማስፋት፣ የሀብት ብክነትን ለማስቀረት ጠቀሜታ እንዳለው አንስተው ይህም ኢትዮጵያ ለጀመረችው የዲጂታል ኢኮኖሚ ግንባታ እውን መሆኑን ሚናው የጎላ ነው ብለው ነው ያብራሩት። እንግዲህ ኢትዮ ቴሌኮም በአጋር ድርጅቶቹ አማካኝነት እስካሁን ከ20 ሺህ በላይ ደንበኞችን ተጠቃሚ ማድረግ የቻለ ሲሆን ከ400 ሺህ በላይ የመደበኛ ባለገመድ የኢንተርኔት አገልግሎት ተጠቃሚ ደንበኞችም አሉት። ኢትዮ ቴሌኮም እንደ አውሮፓውያን አቆጣጠር በ2026 የመደበኛ ኢንተርኔት አገልግሎት በመላ ሀገሪቱ ተደራሽ ለማድረግና አገልግሎቱን የሚጠቀሙ የደንበኞች ቁጥር ደግሞ 3 ሚሊዮን ለማድረስ ውጥን ይዞ እየሰራ ይገኛል። ወደ ቀጣዩ የቢዝነስ ዘገባችን ስናልፍ እገዳ ተጥሎባቸው የቆዩት ቦይንግ 737 ማክስ ሪት አውሮፕላኖች ከትናንትናው ጀምሮ በኢትዮጵያ አየር ክልል መብረር የሚችሉ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። እንግዲህ ቀደም ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ መጋቢት 1 ቀን 2011 ማክስ አውሮፕላን ላይ የደረሰውን አደጋ መሰረት በማድረግ ቦይንግ 737 ማክስ አውሮፕላን ስሪት ተለዋጭ መመሪያ እስካልወጣ ድረስ በኢትዮጵያ አየር ክልል እንዳይበር እገዳ መጣሉ ይታወሳል። ይሁንና አውሮፕላኑ የተፈበረከበት ሀገር የአሜሪካ ፌዴራል አቪዬሽን አስተዳደር አውሮፕላኑ ለአደጋው መንስኤ የሆኑ ችግሮችን በመለየት አደጋውን ሊቀርፍ የሚያስችል አስገዳጅ መመሪያ በማውጣት መመሪያዎቹ ተግባራዊ እንደሆኑና አውሮፕላኖቹም ወደ በረራ መመለስ እንደሚችሉ ገልጿል። በመሆኑም የኢትዮጵያ ሲቪል አቪዬሽን ባለስልጣን በአውሮፕላኖቹ ላይ የተደረገውን የዲዛይን ማሻሻያና የአየር መንገዱን የበረራ መመሪያዎችና ስልጠናዎች በተገቢ ሁኔታ በመፈተሽ አየር መንገዱ መመሪያዎቹን ተግባራዊ ማድረጉን አረጋግጧል። ከትላንትና ሚያዝያ 3 ቀን 2014 ዓ.ም ጀምሮ ከዚህ ቀደም በባለስልጣን መስሪያ ቤቱ እገዳ ተጥሎባቸው የቆዩት ቦይንግ 737 ማክስ ስሪት አውሮፕላን ላይ ጥሎት የነበረውን የበረራ እገዳ ማንሳቱን ገልጿል። ወደ ውጭ የቢዝነስ ዘገባዎች ነው የምናልፈው። የአፍሪካ አየር መንገዶች በተያዘው ዓመት ያለፈው የካቲት ወር ከየትኛውም የዓለም ክልል ካሉ አየር መንገዶች የበለጠ የእቃ ጭነት አገልግሎት ወይም ካርጎ አገልግሎት እንደሰጠ ተገለጸ። እንግዲህ የአገሪቱ አየር መንገዶች በወሩ ያጓጓዙት የጭነት መጠን ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር የ4.6% እድገት እንዳለው የዓለም አቀፍ አየር ትራንስፖርት ማህበር አስታውቋል። የአፍሪካ አየር መንገዶች ጭነት ለማጓጓዝ ያላቸው አቅምም በወሩ በ8.2% እድገት ማሳየቱም ነው የተገለጸው። እንግዲህ በየካቲት ወር በአፍሪካ የአየር ትራንስፖርት ተጓዦች ቁጥርም ማደጉም
አያታ አስተውቋል። እንደሚታወቀው እንግዲህ በኮቪድ ወረርሽኝ ምክንያት እንዴትኛውም የዓለም አየር መንገዶች ሁሉ ተጎድቶ የነበሩ የአፍሪካ አየር መንገዶች ከተጽኖ አገግመው በየካቲት ወር በርካታ ተጓዦችንም ማስተናገዳቸው ማህበሩ ገልጿል። አዲሱ የኮቪድ ዝርያ ኦሚክሮን ወረርሽኝ መቀነሱ በየካቲት ወር የዓለም አየር ትራንስፖርት ከቀዳሚ ወር የበለጠ መነቃቃቱን ነው የተገለጸው። በዓለም አቀፍ ደረጃ የአውሮፕላኖች ምልልስ ወይም ትራፊክ በየካቲት ወር ካለፈው ዓመት ተመሳሳይ ወቅት በ116 በመቶ ገደማ እድገት አሳይቷል ነው የተባለው። ዘገባው የሲጂቴን ነው። ወደ መጨረሻው የቢዝነስ ዘገባ ነው የማልፈው። የዓለማችን የኤሌክትሪክ መኪና አምራቾች በተያዘው የፈረንጆች ዓመት የመጀመሪያው ሩብ እስካሁን በተመሳሳይ ጊዜ ካስመዘገቡት ሁሉ የበለጠ ሽያጭ እንደነበራቸው ነው የተገለጸው። የአሜሪካው ቴስላ ኩባንያ በሶስት ወራት 310,000 የኤሌክትሪክ መኪኖችን መሸጡን ነው ያስታወቀው። ይህም ያለፈው ዓመት እጥፍ ማለት ነው። እንግዲህ የኤሌክትሪክ መኪኖችን በማምረት ብዙ የማይታወቁት እንደ ጄኔራል ሞተርስ፣ የጀርመኑ ቢኤምደብሊው እና መርሴዲስ በዘርፉ መዋለ ንዋያቸውንም ማሳደጋቸው ነው የተገለጸው። እንግዲህ ፎርድ እና ቮልክስዋገንም በጥምረት የኤሌክትሪክ መኪና ምርታቸውን በእጥፍ ለማሳደግ አቅደዋል። የኤሌክትሪክ መኪና ተፈላጊነት እያደገ መምጣት በተሽከርካሪ አከራዮች ዘንድ ተመራጭ እንዲሆን አድርጓቸዋለም ነው የተባለው። የቻይና መኪና አምራች ኩባንያ የሆኑት ሳይክስ እና ጂሊ ወደ ኤሌክትሪክ መኪኖች ምርት በስፋት እየገቡ መሆኑም ተነግሯል። ዘገባው የቲአርቲ ነው። ለሰዓቱ የነበሩን የቢዝነስ ዘገባዎች ይመስሉ ነበር። አመሰግናለሁ ቅድስት። ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን ባንክ እንደ ስማችን ብርሃን ነው ስራችን። ተመልሰናል ተመልካቾቻችን። አሁን ደግሞ ወደ መጨረሻው መረጃችን ነው የምናልፈው። የመጨረሻ መረጃችን የሚሆነው ደግሞ የውጭ ዘገባ ነው። እስኪ እንቀጥል። እንግዲህ ወደ ውጭ ስንሄድ የምናገኘው በተለይ በዓለማችን የመጀመሪያው የተሰኘው የግል የጠፈር ተመራማሪዎችን ብቻ የያዘ የጠፈር ጉዞ ተደርጓል። የግል የጠፈር ተመራማሪዎቹን ይዛ ወደ ዓለም አቀፍ የጠፈር ጣቢያ የተጓዘችው ኦግዚየም ዋን የተሰኘችው መንኮራኩር ሶስት የስራ ፈጣሪ ተመራማሪዎች እያንዳንዳቸው 55 ሚሊዮን የአሜሪካን ዶላር የከፈሉ እንደያዘችም አልጀዚራ ነው የዘገበው። ዘ አማኑኤል መንግስቱ ደግሞ ዝርዝሩን ይነግረናል። Floating in the galactic ocean towards the International Space Station. Initial contact made. The soft capture ring is now going to begin to retract. ጉዞዋን ወደ ዓለም አቀፉ የጠፈር ጣቢያ ያደረገችው ኦግዚየም ዋን የተሰኘችው መንኮራኩር ከማረፊያዋ እስክትደርስም ከምድር ካሊፎርኒያ ካለው የበረራ መቆጣጠሪያ ለደቂቃም ቢሆን ድጋፍ አልተለያትም ነበር። 20 ሰዓታትን የፈጀው የኦግዚየም ዋን በረራ ከዓለም አቀፉ የጠፈር ጣቢያ ስትደርስም ለተሳፋሪዎቿ ከዛ ካሉ የጣቢያው ቡድኖች አቀባበል ተደርጎላቸዋል። በረራውን በዓለማችን የመጀመሪያ የተሰኘውን ሶስት የግል የጠፈር ተመራማሪዎችን ብቻ የያዘ በመሆኑ በጠፈር በረራ ታሪክ ፈርቀዳጅ እንድትሆን አድርጓታል ያለው አልጀዚራ፣ በረራውንም ጡረታ የወጣው የቀድሞ የአሜሪካ የጠፈር ምርምር ማዕከል የናሳ አብራሪ የሆነው በአስትሮናንት ሚካኤል ሎፔዝ የተመራም ነበር ብሏል። ሶስቱ የግል ተሳፋሪ አስትሮናንቶቹ በጠፈር ለስምንት ቀን ቆይታቸው በየግል 55 ሚሊዮን ዶላር ከፍለዋል ያለው አልጀዚራ፣ ጉዟቸውም የመጀመሪያው ፕሮፌሽናል ያልሆኑ የግል የአስትሮናንቶች ጉዞ በመሆኑ ለግሉ የዘርፉ እድገት በር ከፋች ነውም ተብሏል። በሌላ በኩል ደግሞ በረራው ለግሉ የጠፈር ጉዞ ቁጥጥር ሊያስፈልገው እንደሚገባም የጠቆመ ነበር ሲሉ አንዳንድ የዘርፉ ባለሙያዎች ትችታቸውን አቅርበዋል። በአሁኑ ወቅት በርካታ የዓለማችን ባለሀብቶች ወደ ጠፈር በረራ በማካሄድ መዝናናት ይፈልጋሉ። ይህን ጉዟቸው በግሉ የዘርፍ አብራሪ ድርጅቶች ሲያደርጉ ምንም አይነት የበረራ ቁጥጥር አይደረግባቸውም። በጠፈርም ከሄዱ በኋላ ከዛ የፈለጉት ቢያደርጉ የሚጠይቃቸውም የለም።
ይሄ ለምድራሽ መህዋር ደህንነት ስጋት ነው። ለዛም ነው የብረራ መተረደረደም የሚያስፈልገው። ብረራውን ያካሄዱት በባለቤትነት የኤሎን ማስክ ስፔስ ኤክስ የግሉ የጠፈር ብረራ ካምፓኒ ኦግዚየም ከናሳ ጋር በመተባበር ነው ያለው አልጀዚራ። ሶስቱ ተሳፋሪ የግል አስትሮናንቶቹ በምድራችን መህዋር ከባህር ጠለል በ400 ኪሎ ሜትር ርቀት ላይ ስምንቱን ቀናቸውን በመዝናናት ሳይሆን የሚያሳልፉት በበርካታ የምርምር ፕሮጀክቶች ላይ በስራ ተጠምደው ነው ብሏል። ምርምር ከሚያደርጉባቸው ፕሮጀክቶች መካከል የካንሰር ስቲም ሴል ይገኝበታልም ሲል አልጀዚራ ዘገባውን ቋጭቷል። የዕለተ ማክሰኞ የጤና ይስጥልኝ ዝግጅታችን የተለያዩ መረጃዎችን ወደ እናንተ በማድረስ ከሀገር ውስጥ ስለ ብሉ ኢኮኖሚ እንዲሁም ደግሞ በሀገራችን እየሰፋ የመጣው የልብ ህክምናና ያለውን ሁኔታ የሚያስረዳ እንግዳዎችንም ጋብዘን ያለውን ሁኔታ ያስቃኘንበት መረጃ ነበር። እንዲሁም ደግሞ በእለቱን በታሪክ ዝግጅታችን የፖሊዮ ክትባት ለመጀመሪያ ጊዜ ይፋ የሆነበትን እለት አስታውሰናችሁ ነበር። ቀደም ሲል የተከታተላችሁት ደግሞ በውጭ ዘገባችን በአለማችን 3 የግል የጠፈር ተመራማሪዎችን ያዘች መንኮራኩር ወደ ጠፈር መጓዟን የሚያመለክት መረጃዎችን ወደ እናንተ አድርሰናል። እንዲሁም የስፖርት የቢዝነስና የማህበራዊ ሚዲያ ቅኝት መረጃዎችን አካተን እዚህ ደርሰናል። አሁን እንግዲህ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ሰናይት ብርሃኔና አሸናፊ እንዳለ ከመላው ስቱዲዮና የስርጭት ባለሙያዎች ጋር አብረናችሁ ቆይታ አድርገናል። መልካም ቀን እንዲሆንላችሁ እንመኛለን። ሰላም አሉ። የትምህርት ጥራት ችግር የሀገሪቱ መሰረታዊ ችግር ነው ተብሎ ታስቦ በእናንተ ተቋም ለምንድን ነው ስራዎች የማይሰሩት? መላ ሀገሪቱ ላይ ያለው ተቋማትና ተማሪ ተቆጣጥሮ ትምህርት ጥራትን ያመጣልኛል ብለህ ካሰብክ ስህተቱን መከታተል መቆጣጠር እርስዎ የሚመሩት ተቋም ሊዘረጋው የሚገባው ስርዓት ነው። ስራዎች እየተሰሩ ነው። ተመርቀው በርካታ ስራ አጥ ወጣቶች አሉ። ያስተማርኩትን ተማሪ በሙሉ ስራ ቀጥራለሁ አለ። የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም እሱም እዚያ ተቋም ላይ ነበሩ። አልመሸም ነው እኔ ማስተካከያ እያደረጋችሁ ስላልሆነ ነው ይሄ ሁሉ ወጣት ወጥቶ ስራ ፍለጋ እየተሰቃየ ያለው። የሆነች ቦታ ላይ ለመለጠፍ ከሞከርከው ይለጠፋል። ለከፍተኛ ትምህርት ተቋማት የእውቅና ፈቃድና ሳት ይሰጣል። ይሄ ምን ያህል ከብልሹ አሰራር የጸዳ ነው? ተከታታይ እርምጃ የተወሰደበት ያለበት ሂደት ነው። ባለሙያዎችን ወደ ጎን አድርጎ ተቋማቱ ከኃላፊዎች ጋር ባለው ትስስር እውቅና እንዲሰጣቸው ተደርጓል። ባለሙያ ይዞ ስለመጣ ቀጥታ አፕሮቫል እንዲሰጣቸው አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች በሴቶች አትሌቲክስ ዘርፍ ለተሰንበት ግደይ የመለያ ቁጥር AW8 መግደስ አበበ የመለያ ቁጥር AW2 ጉዳፍ ጸጋይ የመለያ ቁጥር AW3 በሴቶች አትሌቲክስ ዘርፍ የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች በወንዶች አትሌቲክስ ዘርፍ በሪሆ አረጋዊ የመለያ ቁጥር AM0 ሰለሞን ባረጋ የመለያ ቁጥር AM7 ጌትነት ዋለ የመለያ ቁጥር AM1 በወንዶች አትሌቲክስ ዘርፍ የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች በአትሌቲክስ አሰልጣኞች ዘርፍ ተሾመ ከበደ የመለያ ቁጥር AC2 ሁሴን ሽቦ የመለያ ቁጥር AC1 ህሉፍ አድጎ የመለያ ቁጥር AC4
አትሌቲክስ አሰልጣኞች ዘርፍ የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርስዎን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች። በሴቶች እግር ኳስ ተጫዋቾች ዘርፍ ረሂማ ዘርጋው የመለያ ቁጥር FW1፣ ስናይት ቦጋለ የመለያ ቁጥር FW2፣ ሎዛ አበራ የመለያ ቁጥር FW3። በሴቶች እግር ኳስ ተጫዋቾች የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች። በሴቶች እግር ኳስ አሰልጣኞች ዘር ሰርካዲስ ውነቱ የመለያ ቁጥር FWC4፣ ብርሃኑ ግዛው የመለያ ቁጥር FWC3፣ መልካሙ ታፈረ የመለያ ቁጥር FWC5። በሴቶች እግር ኳስ አሰልጣኞች የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ መለያ ቁጥሩን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች። በወንዶች እግር ኳስ ተጫዋቾች ዘርፍ አቡበከር ናስር የመለያ ቁጥር FM5፣ ያሬድ ባጌ የመለያ ቁጥር FM0፣ ሽመክት ጉግሳ የመለያ ቁጥር FM1። በወንዶች እግር ኳስ ተጫዋቾች ዘርፍ የአራተኛው የኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት የመጨረሻ 3 እጩዎች። በወንዶች እግር ኳስ አሰልጣኞች ዘርፍ ካሳዬ አራጌ የመለያ ቁጥር FMC4፣ ስዩም ከበደ የመለያ ቁጥር FMC2፣ አብርሃም መብራቱ የመለያ ቁጥር FMC5። በወንዶች እግር ኳስ አሰልጣኞች ዘርፍ የአራተኛው ኢቢሲ ስፖርት ሽልማት አሸናፊ በአጭር የጽሑፍ መልእክት 800 ላይ የመለያ ቁጥሩን በመላክ የእርሶን የ2013 ምርጥ ስፖርተኛን ይምረጡ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ከኢትዮጵያ ንግድ ባንክ ጋር የተዘጋጀ I don't really know.